Rohit. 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 ተርጓሚ መሐመድ ረሻድ። አሜት ኦ አሜት፣ በል ተነሳ ጓደኛዬ፣ ትምህርት ቤት ይረፍድብሃል። ምንድን ነው ወንድሜ? እረሳው። ዛሬ እሁድ ነው፣ አንተም ተኛ። ዛሬ እሁድ ነው። ይቅርታ ይቅርታ ጓደኛዬ፣ ዝም ብዬ ቀሰቀስኩ አንዴ አንተን። ተኛ እሺ። እንዴ ልጆቹ አሁን አልመጡም? ይመጣሉ። አጎቴ እንደምን አደርክ? እንደምን አደርክ ሮሄት? አክስቴ እንደምን አደርሽ? እንደምን አደርክ ሮሄት? ትንሹ ባባን አላመጣውም። የት ነው ያለው? ምንድን ነው አክስቴ? አንቺም ረሳሽው? ዛሬ እሁድ ነው። እሁድ ላይ ተኝቷል። ምን ነው እሁድ ከሁለት ቀን በፊት ነው የሚመጣው። ምን አሞኛ እሱ አንተን የዚህ ማለት እሱን ሞኛ አደረገኝ። በጣም ቀላጅ ነው። ሂድ በል ቀስቅሰው። ያለዛ ለትምህርት ይረፍድበታል። እሱ ጡረታ የማውጣበታል ነው ጥቅም። አርቢውን እሁድ ለእኔ ልዩነትም አይሰማኝም። ያሜት ወንድምን ታሞኘዋለ። አርብን እሁድ ነው ትለኛለ። ውሸት ትናገራለ። ኦ ወንድሜ ትንሽ የውሸት አይተናገርኩት። እሱም በጠዋት አንድ ጊዜ ልንገርም ወንቤ ተናገር። አንተ ማንም ሞኝ ያደርጋል። ለምን ፊቴ ላይ ተጽፏል? ለምበር የዋህና አንተ እና ቀጠልክ። አንተ በጠዋት ለምን ታዋርደኛለ? ቀጥታ አንተ ረፍት ለፈልጋሉ አትለኝም? አንተን ስለ ክፍል ደስ ይለኛል። ደስ ይላል። እኔን ስትላከፈኝ ደስ ይላል። አንዱ ልንገር አንተ ልጅ ታሰቃኛለ። እኔም በጣም ደስ ይለኛል። አጎቴ እንደምን አደርሽ? አደርክ? አክስቴ እንደምን አደርሽ? እንደምን አደርክ? ተቀመጥ። ምን አይነት ጠረን ነው ሽታው? አክስቴ ኦምሌት ነው የሰራቸው። አየህ ወንድሜ፣ የእኛ አክስት በጣም ጥሩ ነች። ከኦምሌት ቤስ በን ጃመና ቅቤ ቀብታ ነው የምትሰጠኝ። ያሚት፣ እኔን ቅቤ እንዳቀባኝ እሺ? ዛሬ ጃም የለም። ጃም በን ችግር የለም ወንድም፣ መንገድ ላይ ቸኮሌት ይገዛልኛል። አየሽው አክስቴ፣ አንቺን ለቆሽ እኔን ያዘኘ። ይሄ በጣም ብልጥ ነው። እርግጠኛ ነው ስራው እንዴት ነው የሚወስደው? አየህ አንዱ ልንገርሽ አክስቴ፣ በዚህ ዓለም ለመኖር ብልጥ ነው መሆን ያለብሽ። እና ብልጥ ለመሆን የዶሮ ስጋ መብላት አለብሽ። ገባኝ። እኔ ማታ የዶሮ ስጋ ስራ ላለሽ ባባ። ምን አጎቴ ዛሬ አንተ ጋዜጣ ምን ይላል? ዛሬ ስንት ሰዎች ነው? ለአንተ ጥሩ ዜና ለሮይት፣ የአንተ አለቃ አምስት ኮከብ ሆቴል አለው። እሱ ዘፋኝ ይፈልጋል። ማታ እስኪ ሞክር። እዚህ ሄደህ እንዴ ስንት ስራ ይሰራል ይሄ ልጅ? አንተ ስራ የለም፣ ሌላ ሰው ስራ ይሰጣል። በቀን ስራ ይሰራ የለ፣ የማታ ስራ ለምን የሚያስፈልገው? ዝም በይ። የባለሽን ወሬ አንድ ጊዜ ስሚ። ቤት በቀን ስራ የሚሰራው እሱ ሆዱን ለመሙላት ብሎ ነው። ይህን ስራ የሚሰራው እሱ ህልሙን ለማሟላት ብሎ ነው። ቺመን ስለ ዘፈን ምን ተቀርሽ? አንቺ ተቀርሽ ሙዚቃ፣ ዘፈን በህይወት ላይ ደስታ ነው ይዞ የሚመጣው፣ ህይወትን ደስታ የሚውለው።
እንዴ እሱ መጣ እኔ ሞተር ቤት ምን አይነት አምላክ ነው? አንዴ እኔ እሱን አንዳንዴ እኔ እሱ እኔን ተወው በቃ። አንተ የምትገርም ሰው ነህ ሰርጂ። ሴቲ ልማድን ጽበል ሰርጂ ማለትን አልታወቅም። ጓደኛዬ እረሳዋለሁ። በቃ ጓደኛዬ እንዴት መጣ? መኪና ፈልጌ ነው። መኪና ለአንተ ህይወት የሚቀርብልሃል። ወይ ሮሄት ና አንተ እዚህ ጋር የሰር ይህ ትልቅ ሻጭ ነው። ልክ እንዳየው መኪና ነው የሚገዛው። ይሄ ልብ ጓደኛዬ ነው የሚበላ ቢዝነስ አትሰክሰና ሚሊዮነር ነው። ቆንጆ መኪና ለሱ ያሳየው። እሺ አለቀኝ። ና እድለኛ ና አለቀኝ። በዛሬ ጊዜ እንዱስ አዳዲስ መኪኖች እየመጡ ነው። ይህን ተመልከት። የ300 አይነት ነው ውሰ ይዋ አለቀኝ። ግን ጥሩ ነው። ይሄ አይደለም እዚህ ጋር ኤሲ 180 አውቶማቲክ ነው። የዚህ ደግሞ ያንተ ፐርሰናሊቲ ደግሞ ያምርበታል። ውሰዱ አለቀኝ። አንተ የትኛው መኪና ነው የምትመርጠው? ባጃጅ አለቀኝ። አንተ አይደለም ባጃጅ እንደመርጥ መጀመሪያም ገምቻለሁ። እኔ አንተ አለቀኝ። እኔ ጋር ብር ቢኖረኝ ኖሮማ ያችን መኪና ነበር መገዛት። የተመልከታል ትንሽ ነች እና ፈጣንም ነች። ይሄ የሆነ ነገሯ ውሰዱ አለቀኝ። እውነት የኔ ነች። ሮሄት ለዘፈን ስራ አለቀው ያናግረዋላ። የሆቴል ስራ ልጁ ነው የሚቆጣጠረው አሉ። እሱን ሄደን ነው መገናኘት ያለብን እኛ። አሁን ና ግባ ሮሄት ና። አባቴ ደውሎ ነበረ። እናንተ የዘፋኝ ስራ ነው የመጣችሁታ? ስማን አለቀ። እሺ ሰማችኋለሁ። ባንዳችሁን አንጡ ከሞዴል ጋር እንሰዋለን። ባንድ ባንድ አለቀ። እኛ ባንድ ምናምን የለንም። እኔ ዘፍናለሁ። ይሄ ዋሽንት ይጫወታል ቶኒ። ስማን አለቀ። ይኸውልህ ጓደኞቼ፣ ይሄ አምስት ኮከብ የለው ሙዚቃ ሾ የምናደርጋቸው በአንድ አዘጋጅቶ ነው የመጡት። ኤሌክትሮኒክ ጅዝ የእነሱ ጊዜ ነው። ስማን አለቀ። አይሆንም ጓደኛ፣ የሆቴል ስራ ነው። ለእኛ ክብር ደግሞ ጥያቄ ነው። ይሄ ቀልድ አይደለም። አዝናለሁኝ። በእኔ ሀሳብ ሌላ ቦታ ሬስቶራንት ምናምን ሞክሮ። መልካም እድል። አመሰግናለሁ አለቀ። አባዬ ምንድን ነው ይውላ? መልካም ልደት ላንቺ፣ መልካም ልደት ላንቺ፣ መልካም ልደት ለውድ ሶኒያ፣ መልካም ልደት ላንቺ፣ መልካም ልደት የኔ ልጅ። በሆነ ትልቅ ሰፕራይዝ ነው ነበኝ አባዬ። ሁሉ ነገር ላንቺ ነው። እሺ ማታም ፕሮግራም አለሽ። በእኔ ክብር ጓደኛ ፓርቲ አዘጋጅቷል፣ ትልቅ ሆቴል። በጣም ጥሩ። እሱ ለደና ነው የልደቱ ታይታ ላይ ውጪ አንቺን የጠበቀሽ ነው ቆሞ ልጄ። እውነት ሂጂና ራስሽ ባይነሽው። በጣም ጥሩ ነው አባዬ። እሺ አሁን ስጦታው እንዴት ነው ሶኒያ? በጣም ቆንጆ። እሺ ከለሩ ምን አይነት ነው? እና በጣም ቀይ ነው አባዬ። ለምን ነርተሽ አታዩም? አንቺ ሆነ አንተ በቁልፍ ነው የምትሄደው? የአንቺ ስተት ነው። ምን ምን እንደዚህ እንደኛ አይገባኝም። ምን አውቃለሁኝ። ስጦታሽን ማየት ትፈልጋለሽ አንቺ? እያየሁት አይደለም። በጣም ነው የምታምረው። አንተስ ምን አሰባለህ? በጣም ቆንጆ ነች፣ ግን እንዳታበላሻት ስታሰማምራት። ቆንጆና ሁሌ ሲጠበቅ ነው የሚያምረው። ችግር የለም አቶ ሮሄት። ይቅርታ ወይዘሪት ሶኒያ፣ መልካም ልደት ይሁንልሽ። አመሰግናለሁ። ምን ሆንክ ጓደኛዬ? ምንድን ነው? እስካሁን ደህና እየተጫወትኩ ነበረ። ምን? እሺ በል ጀምረው። ማነው ድምፅ ግን?
አመሰግናለሁ። ይሄ ለዛ ከበደም ጻጭ ሄሮይት ያና ያለቃችን ልጅ አንተ እዚህ ዘፈናችን አንሰማም ብሎ ነበር። እዚህ አባቱም ቢሆን ይሰማዋልኛል። እሶላ እንዴት ገባ አይደለ? ግን መልካም ደት አመሰግናለሁ። አመሰግናለሁ። አመሰግናለሁ በጣም መልካም ደት። ሃይ ሃይ ሶኒያ መልካም ደት ነሽ ሁሌም። አመሰግናለሁ። በጣም አምሮብሻል። በዚህ ልብስ አይቼሽ ባላቅም። አይ እኔም ዛሬ ነው ያወቅሁት። ቆንጅና ሲሸፈን ነው የሚያምረው። ጥሩ እንዴ ድምፁ ምንድን ነው የሆነው? እባክሽ ይቅርታ፣ አንድ ቃ አይቼው እመጣለሁ። ሮሄት चांद सितारे फूल और खुशबू चांद सितारे फूल और खुशबू ये तो सारे पुराने हैं ताजा ताजा कली खिली है हम उसके दीवाने हैं सावन हो काली घटाएं बरखा सावन ये तो सब अफसाने हैं ताजा ताजा कली खिली है हम उसके दीवाने हैं अंदाज है उसके नए नए है नया नया दीवानापन ओ अंदाज है उसके नए नए है नया नया दीवानापन पहना के ताज जवानी का हंस के लौट गया बचपन गीत गजल सब कल की बातें हो गीत गजल सब कल की बातें उसके नए तराने हैं ताजा ताजा कली खिली है हम उसके दीवाने हैं
है रूप में इतना सादापन तो कितना सुंदर होगा मन हो है रूप में इतना सादापन तो कितना सुंदर होगा मन बिन गहने और सिंगार बिना वो तो लगती है दुल्हन काजल बिंदिया कंगन झुमके अरे काजल बिंदिया कंगन झुमके ये तो गुजर जमाने हैं ताजा ताजा कली खिली है हम उसके दीवाने हैं सितारे फूल और खुशबू ये तो सारे पुराने हैं ताजा ताजा कली खिली है हम उसके दीवाने हैं ምንድን ነው? ኪው ብላያ ሙጀ እዚ ለም ተራጩኝ እኔ ነኝ ችግሩስ ነበርን ያለዘ የዛሬ ጋዛራ ነበርኩ መሰለኝ ያሽ ፖሊስ ድርጅት ዛሬ ማታ ላይ ቀጥሮ ነበር ትላንት ማታ ተቃጠለ ተቃጠለ ለكن ማቱ ፓርቲ ሰድባ ከፓርቲው ቀብ ተቀብያቸዋለሁ ማትጨነቀ قريب 10 كرور ግፋቢ የ100 ሚሊዮን ቃድነናል እሱም በእኛ እጅ ላይ ያለውን የተጨነቀነው ለዚህ ነው ማንንም ሰው እንዳያቀብን ነው ስለዚህ ያንቀ ዛሬ አስነሳው አንተ የኛ ምን ከፈለውን ለኛስተን እምንካፈሉን ጀስ ትራቱም ሎጎ ካህ ሳጅ ታክመል እምትካፈሉ እስከዛሬ ያገኛችሁታል ይሄንም ታገኙታላችሁ ሄ በለ ሊሊ ፖሊሶች በሚደን አሽ ይዞ ነበር አሽሽ አደንዛጅ ጽምናምን ሄሮይን አላ ተቃጠለ ቺመን ይሁላ እናውቃለን ህዝብን ለማታለል ብሎ የሚያተሙት ለሙራንም ተጨነቀለ እቤት ምን ይሰራ ለሷ ተጨነቀም ጋዜጣ እሱ ምግብ ልታረገው ነው ሮይት የዚህ የቤት ክራ አልከፈለኝም የምግብም ገንዘብ አልሰጠኝም እሺ ኬት ነው ቤት ማስተዳደረው ነገርኝ እሺ ምንደምታውሪው ካልሰጠሽ ሰጠሽኛል ምን እሱ ምንም አላገኘም የሚሆናል በዛ ረግ ጊዜ እየዞራ ሰብጭስ ከተማ መንገድ ውድ ይሆናል ሁሉ ነገር እንዴ በወርቅ ዋጋ ነው የሚሸጠው ለምግብ ሊበላ ይመጣሉ እሺ እኔ ኬት ላዘጋጀ ነው ምግቡን ምንድነው ይሄ የኔ ባንክ ገንዘቡን አውጭናው ሰጂ ስለወንድሜ አንድ መጥፎ ቃል እንዳትናገር እሺ ምን አልከኝ አንተ ምንድነው ያልከው የዛሬ ግዝ ልጅ ለኔ ገንዘብ ያሳይኛል ለኔ ገንዘብ ያለ አንተ አክስተም ብለን ያሰበት በል ቁርስ ብላ እኔ ምንም አልበላም አልበላም እሺ አሜት ልጅ ሰማኝ አሜት ተመልሰና አሜት ሰማኝ ነን ምን ሆነ አክስቴ አሜት ሀምሴና አሜት በኔ ተካፍቶ ሄደ ቁርስም አልበላም ተርቦ ሄደ እቆይ እኔ አይዋለውኛ ያመት እንደዚህ ለመጣ ቁርስም አልበላህም አንቲ እትኒ ፓሪሽ አከስተ ተጨንቃለች ምንድነው እንኳን ስላንተ መጥፎ ቃል ለምን ተናገራለች ያ ጋ አንቲ አከስተ ምን ተናገረች ለሷ ገንዘብ አልሰጣህም አንተ ገለጥቶ ነህ ይካ ስታል ተናገረችም እና ለምን ተናገራለች ደስ አይለኝም አኔ አሬ ያመት እንደ ያመት መጅቡሪ ፊኮ ችግር የሚባል ነገር አለ ጀስኪ ማይ እኔ ተቸግሬ ያለውኛ ላከስተ ገንዘብ ስጣልቻልኩማ
और आंटी मजबूर है अक्सर चिकरचो እሷ ጋር ቤቱም ታስደረደረበት ብር ይላተም ንዴቷን አያዩ አክስቴን አንተ የሷንም ባላየው ፍቅሩን አላየም እኛ እናታችን የመሰለች አመት እናቴ መሰለች እናታችን አይደለችማ ማጀስ እናት ከመሰለች ማሰከም ነህ ከእናት እኮ አታንሰም ወንድሜ የኛ እናት እኛን ጥላ ለምን ሄደችው ያበታ ምልንገራ አመት ሳሽቶዬ እውነቱ ይሄ ነው እኔም አላቀም شاهد كيف ليون ይችላል ለደላችን ነው شاهد ভগবান কি यही मर्जी ያምላክ ፍቃድም ይሄ ሊሆን ይችላል لیکن ایک بات کا پرومس میں አንድ ቃል አንተ ነው ገባላለሁ እሺ कि अपनी जिंदगी में በህይወታችን ላይ मैं तुम्हें उनकी कम መቼም የነሱ ማነስ እንዲሰማ አላረጋም ላንተ ያፈቅረኛል ይጣላኛል እሱ ያፈቅረኛል ይጣላኛል እሱ ያፈቅረኛል ይጣላኛል ማን ነው ሲገምት ሮይቱን አለ ኦፍ ኮርስ አንተ እንድታወቀ ነጂ ደሞ ዛሬ እሱ ስታይ እሱ ደሞ ወዳንቺ ሳይሽ እዛ ፓርቲ ላይ ኮንዴት ነበር ቀደም ያይኖች ወሬ ልክነኝ ነኝ ትንሽ ትንሽ እ ቦስ ትከታ ግንተናል ይመርከብ yes just hey lanata look so sat le singapore ngenañyalen eshi gen ane le matal felgem min ne sonia par mood ne mood elenyama esha atemche rohit ma yemetam min rohit aw rohit kenya ga yemetal bekabe indi zefen demo ene ijwallo ergetenya na rohit yemetal aw mane ota 10000 10 shibir advance atichwallo qabde awun temachalesh adala मैंने इंकारी कब किया था? अने मचम ब्याल क्वाचो रोहित इसका उनाल मतम आओ मन योना लातुन मरकब लिने सासातु दर्सवाल काल मतास मारे बात आउरा लेच आता ही होगा ये मत्या उनाल कप्तेन Could you please delay the ship just for Merkab la 5 deqa qoyo gwadanyachin skon almetam 5 deqa captain azna lawnya I cannot delay the ship aw merkab besatu ne minessaw ab to ane ka aw li metam adilelom adilelom yena 10 shibir meda mony la 10 shibir yechenqa anta stupid dedeb ሞኝ ሽታበላሽብኝ እንዳለ እንዳለ እቅዴን ተስፋ እንዳለ ወደፋበት አሁን ምን አረጋለሁ እዚ ሞኝ መርከብ ላይ ብቻዬን ምን አረጋለሁ እኔ ለምን አረክ እንደዚ ለምን እንደዚ አረክ ሮሂት ሮሂት መጣ ሮሂት መጣ ሮሂት መጣ ላ ላ ላ ላ ላ ላ ሆ ሆ ሆ ሆ ኢዲየት प्यार की कश्ती में है प्यार की कश्ती में है लहरों की मस्ती में है पवन के शोर शोर में चलें हम जोर जोर में गगन से दूर
प्यार की कश्ती में है लहरों की मस्ती में है पवन के शोर शोर में चलें हम जोर जोर में गगन से दूर गगन से सच होंगे सपने बनेंगे गैर भी अपने दिल की बारात सजेगी मिलेंगे साजन अपने मैंने सुना क्या सुना जो कहा क्या कहा जाना बहुत है दूर प्यार की कश्ती में है लहरों की मस्ती में है पवन के शोर शोर में चलें हम जोर जोर में गगन से दूर गगन से दूर नजर क्या लगे वहां पर है प्यार ही प्यार जहां पर न बिछड़े मिलने वाले जहां सब हो दिल वाले तो चल चले हाँ चले यूं मिलके हाँ मिलके हो के खुशी में चूर प्यार की कश्ती में है लहरों की मस्ती की कश्ती में लहरों की मस्ती में पवन के शोर शोर में चले हम जोर जोर में गगन से አመሰግናለሁ ቻው የት ነበር የቀረው አንተ ህይወቴን ያወጣው አንተ ነህ እንዴት አረፈድክ ለምን አርፈደ የመጣው አርፈደ ከሶስት በፊት ነው የመጣሁት ለሊቱን ሙሉ እኔ እንቅልፍ አልመጣብኝም እኔም አልመጣብኝም ለመጀመሪያ ጊዜ ነው ለመጀመሪያ ጊዜ ምን ይሆናል ጭንቀት ይሆናል አንድ ላይ የደስታ ስሜትም ይሰማል የልቤን ነገር የተናገርኩ አንተ
አንቺም ለአንተ ልነግር አልችልም። እኔ እንዲህ ይመስለኛል የሰማይ እንዳለ ኮከብ ወርዶ ሆዴ ውስጥ ላይ መደቀ። አንዳንዴ እንዲህ ይመስለኛል። አንድ ፎቶግራፍ እባክህ። ምን ያደረጋችሁ ነው? አቁሙ፣ ብቻችን ተውን፣ ሲ ሂዱ ከዚህ። እሸት ሲ እንደዚህ። እሺ ሴቶች ሳቁ፣ ተዘጋጅ። ምን ያደረግሽ ነው? መጀነሩ ላይ ዋው ላቭሊ ታይታኒክ ነው። አቁሙ በቃ። ምንድን ነው? አይ ምን ማርታ ነው? አበዛችሁች ሚጥሚጣ። እዚህ ማንም የለም። እሺ የቱ ጋር ነበረን እኛ? ስለ ኮከቦች እያወራች ነበር አንቺ መሰለኝ። እሺ እኔን ተወኝ፣ ይህን ንገረኝ። አንተ ምን ያሰብክ ነበረ? እኔ ምን ልንገርሽ? እኔ አላሰብኩትም። ህልሜ ይሟላልኛል ብዬ። ምን የአንተ ህልም ተሟላለ? ሙሉም ባይሆን መጀመሪያ ሆኗል። እኔም ትንሽ ትንሽ። አንቺ ብዙ ጊዜ እዚህ መርከብ ላይ መተሽለ እና ሁሉ ብዙ መርከቦች አይተሻል። መርከብ እስካሁን ስለ መርከቡ ነው እንዴ የምታወሩ አንተ? ምን ነው አንቺ ምን መሰለሽ? እኔ የማይመሰለኝ ያ እኔ አንተ እኔን እኔ አንተ ሀይ ቆንጆ ና ና ከደገ እንዴ ምንድን ነው ገደልከኝ አንተ? እኔን ምን አይነት ድምፅ ነው ያለህ አንተ? አንተ ትንፋሽ ውስጥ ነው የገባኸው። ልቤ ላይ ስምን ጽፍልኛለ። ምን እኔ ማለቴ እዚህ ጋር እስክርቢቶ ይቻላል። እንደዚህ ይሆናል አውቄ ነበረ። እንደዚህ በቶሎ ፊልም ይሆናል አልገባኝም። ይው ይው እንዴት አርግቶ ስሙን ልቧ ላይ እንዴት እንደሚጽፈው ልቧ ላይ ነው እንዴ እጇ ላይ የጻፈው? ነገሩ ከእጅ ነው የሚጀመረው። ኦ በጣም ተፈጭ፣ አመሰግናለሁ። ይቅርታ እንዴ ሶኒያ፣ ገሃነም ገባ እንዴ? ቆይ እኔ ወሬ ስመኝ ምናት በሽተኛ ሴ ነች። እንሂድ፣ እናትና አባቴ ሻይ ላይ እየጠበቁ ነው አንተን። ምን እንሂድ እባክህን። የኔ ታናሽ ወንድሜ እዚህ የአስማቶ ወል መርከብ ላይ ያለሁት። መርከቡ እንዳለ ከተማ ውሃ በውሃ ነው። አንተ በጣም ነው ያስታወስኩ። እኔ በህይወቴ ላይ ከተሳካለኝ አንተ አጎቴን አክስቴን በዚህ መርከብ አንድ ቀን ወስዳቸዋለሁ። ደስ የሚል ወደ ደግሞ ልንገር፣ ያቺ ትራፊክ ቦታ የተገናኘና ሴት እሷም እዚህ መርከብ ላይ ነች። ስሟ ሶኒያ ነው። ጓደኞቿ ሚጥሚጣ እያሏን የሚጠሯት። በየሰዓቱ ትናደዳለች። ንዴትማ አፈንጫ ላይ የተቀመጠው ራሱን ብሎ የሚያስበ በዚህ ዓለም አንድ ወንድ እሱ ነው። እኔ ፊት ለፊት ፍላት ያደርጋል። አሳየዋለሁ ፍላቲንግ ማድረግም እንደሆነ። አያቀኝም እሱ ነ እሱ ይሆናል መጥቶ ይሆናል ይቅርታ ሊጠይቅ። አዝናለሁኝ አዝናለሁ። አንተ ምን ነው ሌላ ሰው እየጠበቅሽ ነበር እንዴ? አንቺ አንተ እያለ ሌላ ሰው እንዴት አድርግች እጠብቃለሁ? እኔ አንተ መተ ማታዬን ያስተካከልክልኝ። ኩራትሽ የተቀያየረ ይመስላል ወደፊት እያየ ሄደ። አንተ ንብድ ካላረኩ የእኔ ስሜም ሶኒያ አይደለም። እስካሁን አንተ አልዘጋጀህም ለፓርቲው? ይህን ለብሰህ የገና በዓልንም ፓርቲ የምታደርገው? ና ኒዳ ተነስ፣ ቶሎ በላ። እንደዚህ ትሄዳለህ ፓርቲው ላይ ይህን ኮት ለብሰህ? ምን ነው ቤስት ሁዱድ የምለብሰው ነው ቸርች ስሄድ የማደርገው። ከሌባ ገበያ ነው የገዛሁት። ቸርች ለብሼ የምሄደው ሜ ነው ይሄ። እዚያውንም እዚህ ታዲያ እንዴት ነው የሚሆነው? አንብበው ይንን እዚህ ላይ ጽፎ ይኸውልህ። ዲጄ የምለብሰው ዲጄ ማለት ሱፍና ከረባት አለው አለክ። እሱማ የለኝም እዚህ ማለት የገና ፓርቲ ላይ ታዳኛ ኔ አንሄድም። ተቀመጥ እዚህ የገና በዓል እዚሁ ቀን አከብራለን እኛ። ሀሳብ ላውንደሪ ሰር ላውንደሪ ላውንደሪ የገና በዓል ሰርቷል። ላውንደሪ አቤት ላውንደሪ ቦይ ሰር፣ መልካም የገና በዓል። ለመተኮስ ነበር ልተኮሰ ነው። እሺ ሸሚዝ አሁ እሺ ያዘው። ሱሬ ሄንም ሱሬ እሺ፣ በቶሎ መልሰልኝ። ተመልከት እንዴት የሰር ሲ እያየ ኖር አየ። ሌላ አንድ ያስፈልገኛል። አሁን አንድ ተዘጋጀ ላውንደሪ አልቀይ
አቤት ላውንደሪ ቦይ አርገ ዋው እህ ተመልከቱ ማን እንደመጣ ማይ ጎድ ወይ ነም ለከ እህ በጣም ነው የሚያምረው hi wow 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 a special gift special ስጦታ በጣም ልዩ ለው ነው ለኔ አመሰግናለሁ ይቅርታ እሺ ይሄዋ በኔ በኩል ላንቺ ነው ይሄዋ በኔ በኩል ላንተ ነው ሰው ሰጠሽ ስጦታ ለሁለተኛ ሰው አይሰጠም ይሄ ነው ለአንተ መናገር የፈለግኩት ሌላ ሰው ሰጠሽ ስጦታ ሌላ ሰው መስጠት አችልም አንተ ግን ሶኒያ እኔ ምን አደርጋለሁ ያዋ ያዋ በአንተ እጅ ላይ በጣም ያምራል ግን ሶኒያ ታውቂ የለ እኔ አዋ አለርጂ ካለብኝ ሄሎ የተከበራችሁና ክብራን ትኩረታችሁን ሁለት አስማተኞች የማጂክ ሾዋቸውን ያቀርቡላችኋል እባካችሁ ጠብቃችሁ ሁለት አስማተኞች ይመጡላችኋል አሁን በማንኛውም ሰዓት ላውንደሪ ቦይ ላውንደሪ ቦይ ይሄ ላንቺ ነው ለኔ አበባ እኮ ሙሉ ዞሮ ነው የመጣው ባንቺ ላይ አምርብሻል ተቀበኛ እባክሽን አመሰግናለሁ ግን ስሜን ከታወቅኩ አንተ የፍቅር አስማት ይሉታል ይህንን እሳት አትፊ እሳት ወይምለክ ወፍ ወፋ ኦሸት ኦሸት እንቀዘ አሻ መሰገን ዋው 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 እንዴ እኔ ምን አቃለው እንዴ አመሰግናለሁ አንተ ለምን እየሆነ ጓደኛዬ የማን ልብስ ነው ያመጣው የእነኛ አስማተኞች ልብስ ነበር መሰለኝ አስማት አመሰግናለሁ ለእኛም ባክን መልካም የገና በዓል ይሁንላችሁ መልካም የገና በዓል መልካም የገና በዓል መልካም የገና በዓል ሶኒያ ዋው መልካም የገና በዓል አቱል ሰብ መልካም የገና በዓል መልካም የገና በዓል ምን ሆነሽ እኔ ውሸትኝም ፊት ፖስተር ሆኖ አለ ቦታ የት አለ ምስም እሺ ተረጋጋ ቺርስ ሶኒያ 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 ራሱን በጣም አራዳ ነኝ ይላል እንዴ ፊቱ በከንፈር ተሞልቷል ደሞ ይጠይቀኛል ደሞ ውሻትኝም ይላል ራሱን ብሎ ነው የሚያስበው ኤ ሶኒያ ምን ያረክሽ ነው እዛ ቆም ምትጫለ የወንድ ልጅ ሆን ከታችን አናናግረኝ ምን ያረክሽ ነው አንቺ በማታ አይታየህም አንተ መጠጥ እየጠጣው ነው እሺ በምን ደስታ በደስታ ለጠጣ በሐዘን ምን አገባ ሂድ እነኚህ ደደብ ሴቶች ከፍላት አድርገ እኔ ምን ማድረግ እችላለሁ ሴት ከኋላ ከተከተሉኝ እኔ ማድረግ እችላለሁ ሴት ከኋላ ይከተሉሃል ፊትን አይተዋል
አስጠሊታን አስጠሊታን ምን አልሽ? አንድ ደቂቃ ቆይ። አንቺ ምን ያርክሽ ነበር? ከአቶል ጋር ፍለት ታደርጋለች። ምን ነው ከፋ? እንደ አንተ ከፋኝ? እኔ ለምን ይከፋኛል? የፈለግሽውን አድርጊ። ምን አገባኝ እኔ? ምን ያረክ ነው? በማታ አይታይሽም? መጠጥ እየጠጣው ነው። ጠርሙሴን ብጨርስ እኔ አንተን ጨርሳለሁኝ። አለቀ። አንተ ምን ሆነሽ? በጣም ያምራል። መርከብ ወዴት ሄደ? በቀንም አይታየህም እንደ አንተ። ሄደ ሄደ እኛን ጥሎን ሄደ። ይኸውላ የአንቺ የተነሳ ነው። ማታ ባጠጪ ጭንቅላት ሲያበላሽም እዚህ ጀልባ ላይ አንቀመጥም ነበር። ሚስተር፣ አንድ ነገር አስተዋል። ፍላት ባታረግ እኔ መጣ አልጠጣም፣ ጭንቅላትም አይበላሽም። እዚህ ጀልባ ላይ መቼ አልቀመጥም። የማታው አለቀቀሽም መሰለኝ። ሳታስብ ዝም ብላ ታደርጋለች። አታውቅም የትኛው ችግር ውስጥ እንዳለን። ችግር ውስጥ የታለ ችግር? እላይ ሰማያዊ ሰማይ፣ የተከፈተው አየር፣ አራቱም አቅጣጫ ውሃ ብቻ። ሲጠማሽ ትጠጪዋለሽ ይሄን ውሃ፣ ሲርብሽ ትበያለሽ የተከፈተ አየር፣ ሲበርድሽ ሰማያዊ ሰማይ ተለብሸዋለሽ። ለምን ትጮኋለህ አንተ እንደዚህ? የሰው ከሰማ ምን ይላል? ይህን ይላል። ጭንቅላት የለሽም አንቺ ነዋ። ከዚህ ማይሰማናል፣ ማይሰማል። እኔ ሰማሃለሁ፣ አንተ ብቻ ተናገር። አሁን ዝም በይ አንቺ። ላስብ ቆይ። እኔ ልንገር ምን እንደምናርግ። ና ድብቆሽ እንጫወት። ዝም በይ እስኪ። ታወቀውን ነገር አይ፣ ይቅርታ ካፕተን። ሮይትና ሶኒያ መርከቡ ላይ የሉም። ምን? አሁን መርከቡ ላይ አዞሩ አልችልም። በጣም ደስ የሚል ቦታ ነው። እስከ መች ነው ጀልባ የምነዳው? ምንም በቃ ዳርቻ አይታይም። ደሴት ደሴት፣ እዛ ጋር ተመልከተው። ደሴት ደሴት ሱፐር ዋው! ጎበዝ! ባህል ያዘና አህያ ባህል ያዘን። ኤማ ቤት በጣም አትጮኝ። አንድ ጥፊ መቻሉ ኃይልሽ ይለቅልሻል። ጥፊ? አይ ሮማንቲክ ቃለው ለመጀመሪያ የሰማሁት እኔ። አንተ ኬትን የተማርከው? ሁሉም ነገር ላይ ሮማንስ። ምን ታያለሽ? ወረጃ ግፊ። ዝም ብለህ እንደ ወፍ ትናገራለች ትናገራለች። በያ ግፊ። እችማ በቃ ሄደች። እንደ የሚሰማን ሰው አለ? ይ ቁም እንዴ! ቆይ ዋው ያምራል። ደስ ይላል ሮይት። ሁለታችን እንደ አዳምና እንደ ሔዋን ዓለም ከመጀመሩ በፊት እዚህ ገነት ውስጥ አንድ ላይ ነው ያለነው። እስከርትሽን አውልቂ። ምን እስከርት? ሲሪየስ መሰለው እንዴ? በእውነት አዳምና ሔዋ አይደለንም። እኔ ያልኩሽ እስከርትሽን አውልቂ። አንተ አብዳል እንዴ? አንድ ቆንጆ ብቻዋን ሴት ጭር ያለ ቦታ ልጠቀምባት ነው? አንተ መጥፎ ጨካኝ። በቃ ሌላ አንደኛ አልችልም። አንቺ እንደዚህ ሽ የምትይ አይደለም። አሁን እንዳትነቀኝ ሮይት። ለቀኝ እኔን ሮይት። ምን ያረክ ነው? ለቀኝ እኔን
ይህ ምንድ ያደረኩ? አንተ አንተ እገላለሁ። ይቅርታ። ምንድን ነው ይቅርታ? አንተ ማተረባ እስካውንደር፣ እገላለሁ። ይሄ ምን ያረክ ነው? አይታይሽም? ባንዲራ እየቀበርኩ ነው። ባንዲራ ግን ለምን? እኛ ሊፈልጉን ከወጡ እነሱ ሊሆን ይችላል። የእነሱ አይን እዚህ ባንዲራ ላይ ካረፈ ይገምታሉ፣ እዚሁ አጠገብ እንዳለን እኛ እና ሊሆን ይችላል። እኛ ምንድን አለን? ገባሽ? አሁን እዚህ እንዲመጡ እኛ እንዲረብሹን አልፈልግም። ተመልሼ የምሄድ አልፈልግም። እኔ ምን እዚህ ደስተኛ ነኝ፣ በጣም ደስተኛ ነኝ። እዛ ጋይ እዛ ጋራ ላይ የእኛ ቤት ይኖራል፣ እዛ እኖራለን እኛ። ጠዋት ስራ ትሄዳለህ አንተ፣ እኔ አንተን እጠብቃለሁ። ልክ ማታ ደክሞ እንጨት ሰብረ ተመልሰ ስመጣ አንተን አይቼ እስቃለሁ። እሳት ታቃጥላለህ፣ እኔ አንተን አይሃለሁ። ከዛ ታሪክና ዘፈን ሰምቼ አስተኛሻለሁ። የጠዋት የመጀመሪያ ፀሐይ ቀስቀሼ አስነሳሻለሁ። እና ደግሞ አልነሳም ስትይ ጎትቼ ሁለት ጥፊ ሰጥሻለሁ። ጥፊ ምን ማለት ነው? በጥፊ ለምን ትመታኛለህ? ከህልምሽ ለመቀስቀስ ጥፊ ያስፈልግሻላ? ወይ የት ነው የምትሄደው? ማክዶናልድ በርገር ለመጠን ትበያለሽ? ግን ቬጂቴሪያን እሺ? እንደ ሄሊኮፕተር አይ ሽት እንዴ! ባንዲራ ወዴት ሄደ? ኤ ሶኒያ፣ አንቺ ምን ያደረግሽ ነኝ? አሳ እያጠመድኩ ነው ለእራት። በዛ ባንዲራ አሳ ትይዛለች። ባንዲራ የቀበርኩት እኛ እንዲያዩ ለማስረጃ መጡና ሄዱ። እቺ ሞኝ የሆነች ሴት አንተኔን ሞኝ አልከኝ? አዎ፣ አንቺ ራስ ወረባት እብድና ሞኝሽ ትገፈትረኛለህ። እገፈትራል። ምን እገልሻለሁ? እኔን ትገለኛለህ? እኔን እዚህ ጋር አድኖኝ ይሄ በእውነት እየሰመጠ ነው። ሮሄት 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 ሮሄት፣ ወይኔ አምላኬ! ሮሄት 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 ሮሄት፣ ደህና ናንተ? ሮሄት አምላክ ይመስገን። ሞኝ ደደብ ማትረባ፣ መዋኘት ካልቻልክ ዘለ ለምን ገባ? እኔ እየቀለድኩ ነበረ። ለእኔ ብለ ህይወትን አደጋው ስለምጨምራለ። ለምን ለምን ተናገሯ? ምክንያቱም እኔ አንቺን አፈቅርሻለሁ። ምን ምን አልክ አንተ? እስኪ እንደገና ተናገረው። ምን ነው ስተት ነገር ተናገርኩኝ እንዴ? አሁን የተናገርኩን እንደገና ተናገረው። እኔ አንቺን አፈቅርሻለሁኝ? እንደገና ተናገራ። ምን ተናገሩ? አፈቅርሻለሁ አልኩሽ፣ አፈቅርሻለሁ። በቃ ዝም ብለህ ተናገረው፣ ደጋግመህ ተናገረው።
था तुमसे प्यार है ये तुमसे प्यार है धड़का होता धड़का है दिल आ यार मिल ये प्यार का इजहार है कहो ना प्यार है कहो ना प्यार है पागल क्या करते हैं बोलो दो प्रेमी दो पागल क्या करते हैं बोलो मुझसे क्या पूछते हो अपने दिल को डटोलो पूरा होता कहता है मन अपना मिलन दुनिया में यादगार है कहो ना प्यार है कहो ना प्यार है कहा ना प्यार है कि तुमसे प्यार है አሁንም ኮኮቦቼ ቆጠርከ ነው? እንዴ እክ ጨራ ዱምራ? እንዴ ዩስት አንድ ፊት እየፈለቆኝ ነው? ኪስካ? የማንን? አክኒ ማካ? የኔ እናቴ ነው። መስምጪ? ማን ያልገባኝ?
እናቴ ትለይ ነበር कि जब कोई अपना दुनिया छोड़कर ይሁን የራሴን የምትለው ዓለምን ጥሎ ሲሄድ तो वो एक सितारा बन जाता እሱ ኮከብ ይሆናል मेरी मां भी मुझे यानी ना तुम በልጅነቴ ነው ጥላኝ ሄደችው ታዲያ እሷም एक सितारा बन गई ኮከብ ሆና ይሆናል और आज यही सितारा ዛሬ እነኚህ ኮከቦች हमारी जिंदगी में በእኛ ህይወት ላይ ብርሃን ይዘው ይመጣሉ तो एक वादा करो ታዲያ አንድ ቃል ገባልኛ कि ये रोशनी हमारे दिलों में सदा በእኛ ልብ ውስጥ እስከ መጨረሻው ይኖራል वादा करता ቃል ገባልሻለሁኛ እንስታሩን ከታ ለክ እንደነኝ ኮኮቦች ሐሜሻ እስከ መጨረሻው እኔ አፈቅርሃለሁ አንተን ይሄ ምን ያርክሽ ነው ባንዲራ እየቀበርኩ ነው ለምን ከተማ ተመለሽ እጂ ለምን ዓለም ፊት ለፊት እንደናገረው እኔ አፈቅርሃለሁ አንተን ምን ሆንከ? አጅ ማ ባፕስ ነኝ ያ ዛሬ ደሞ ኔ ተመለሽ ለሜዳ አልፈልግም ይሄ ምን ይያልከ ነው አንተ አሶኒያ ቱም ነህ ጃን አንቺ አጣቀም ጌው ሸር ውስጥ ዱንያ እዛ ከተማ ነዛ ዓለም ውስጥ ባንቺና በኔ ማል ትልቅ ግድግዳ አለ የታለ ግድግዳ እኔ ምንም ግድግዳ አይታየኝም አየ ግድግዳ አለ ተርጓሚ መሐመድ ረሻድ አባዬ አባዬ ማሊክ ሮይት ኮብ አሬታም በዚህ ከሰራ አስወጣው ኦይ ቱ ፍቅር አትጨነቅ ሰክሰና मैंने उसे नौकरी से निकालने का फैसला किया। कसरा लमास्ता तोसेनियालो। एन दे मोकरालो। लीला बोता सरा अंडा आगेने सो तरो। सड़कों की खाक छाने मंगल लाई जोर। डैडी अब्बाये आपका ये रूप मैंने एन फितन कजे फित आइचो अलकम अब्बाये डैडी मैं अब्बाये लेनगर आछलम बेताम तोरो सोनो आंतर रोहित नतक ये तलाचा नो एसुन याला वकुत एसुन मौका असफलगेने मने आंचना कशालो እና ራሴን አቋለውኛ ማነሽ ፈስላ ከረ እኔ ወሰኛለውኛ ቱም ኒውዚላንድ አንቺ ኒውዚላንድ ተጃለሽ የኔ ወንድሜ ጋ አፕሪ ፓራሃይ ፑሪ ተምርሽ ለማጨረሰ ማነሽ ሳራ ባንዶ ባስት ከረ እኔ እንዳለ ዝግጅት አርግቼ ጨርሼልሻለሁኝ እሺ ጉድ ጠሩ ሶኒያ ያንቺ ፓስፖርትና ትኬት እኔ ራጃ ጎች ደውዬ አናግረዋለሁ አየር ማረፊያ ሊቀበልሽ ይመጣል ሙጀ ማሉም ሄ ቱሜ አቢ ቦር አውቃለሁ አሁን የከፋሽ ነው አንቺ ለኪን ሰማጅኒ ኪ ኩሽ ለመረዳት ሞክሪ በሱና በእኛ ላይ በጣም ልዩነት አለው
रोहित ልዩነታችሁን ታዩታላችሁ? አንቺ እዚህ ትልቅ መኪና ውስጥ የተቀመጥሽው እሱ የሁለት ቁጥር ተራ ሳይክል ላይ እዩ፣ እሱ መሬት ላይ ነው እና አንቺ አሁን በእኛማ ልዩነት የለም አባዬ። አንተ ፊት ለፊት ሶኒያን ይዟት ሄደ፣ እያየኸው ነበር። ልታስቆሙ አልሞከርክም። መሊክ ለአስብ ጊዜ አላገኘውም። እንዲህ ልጄ እኔ ፊት ለፊት አሁን ምንም ነገር አልተበላሸም። ቶሎ ፖሊስ ገና ክስ አጽፍ፣ ተጋብቶ ይመጣሉ እና ምርቅ አስጠኝ ይለዋል። ስተት ነው የምታስቡ አንተ አለቀ። እኛ ተመልሰን መተናል። በእርግጠኛ አንተ ግን አልተጋባንም እኛ በጋገር ሻዲ ከርነ ነህ ማረ ፒያር ኪቤ አስመልጦ ማግባት የኔ ፍቅሬ መናቅ ነው። እኔ ሶኒያን አፍቅራት ነው። ወራብነ ፒያር ኪ መህዘት ካርታ ፍቅሬን ደሞ አከብረዋለሁ። እኔ ሶኒያ ስጣ እኔ ሶኒያን ማገባት የዛን ጊዜ ነው። በእግሮቼ እኔ ስቆም በእግሮቼ ለመቆም አንተ ደሞ የኔ እርዳታ ያስፈልጋል አይደለም ማለቀ። እኔ ያንተ እርዳታ ያስፈልገኝም። በራሴ ላይ እተማመናለሁ እና እርግጠኛ ነኝ ሮሄት በአንተ ንግግር በአንተ ስሜታዊነት በጣም ተደስችልሃለሁ። በእውነት በጣም አስደስተኛል። እኔ ቃል ገባልሃለሁ፣ አንተ ቃል ከተሳካለ የልጄን እጅ በደስታ በአንተ እጅ ላይ ሰጠሃለሁ። እኔ አባዬ አባዬ በጣም ጣፋጭ ነው አባዬ፣ እወድሻለሁ። ከመሄዴ በፊት አንድ ነገር መናገር እፈልጋለሁ። እኔ እዚህ መምጣቴ እኔ የእኔ ድክመቴ ብለህ እንዳታስበው። እኔ ሶኒያን አንተ ጋር አደራዬ ብዬ ነው ትቼልህ የምሄደው። እኔ የምካፈለውን ሀቀኝነት ጠብቃለሁ እና ደግሞ የአንተ የምትካፈለውን ሀቀኝነት አንተም ጠብቅልኝ። እኔ ቃል ገባላለሁ የምካፈለውን ሀቀኝነት በእርግጠኝነት እወጣዋለሁ። ታማኝነት ደግሞ ስራችን ነው። ምን ነው መልክ? ቸው ሶኒያ። ሮሄት ያረከው ትክክል ነው ያረከው። አንተን ስኬታማ ለማድረግ እኔ ከአንተ ጋር ነኝ። እሱን ለእንዴት እሱ ጋር ድምፅ አለው። የእሱን ድምፅ ሰዎች ጋር እናደርሳለን። ባቡር ጣቢያ ቆሞ ይስፈን ጣቢያ ላለም እስቴጅ ላይ ቆሞ መስፈን ይችላል። ሀሳብ የእሱን ድምፅ ካሴት ላይ እንቀዳውና ካሴት ለሁሉም ኮሌጅ እናከፋፍላለን፣ ዲስኮ ቤትም እናከፋፍላለን። ያው ድምፅ ታዋቂ ሲሆን እኛ እስቴጅ ሾ እናዘጋጃለን። በጣም ጥሩ። እስቴጅ ሾ የማዘጋጀትም ኃላፊነቱ የኔ ነው። ይሄ ሉታል ስትሮክ ምን በምት ላይ የምትማ ሮሄት ና ያስገባ ያለው ከተማው የምትሄደው ሮሄት ሮሄት ነው የሚሉት። የእሱ የስኬትና የአሸናፊት ውሳኔ የምንወስንለት እኛ ነን። ደግሞ የእሱ መድረሻ አሁንም ገና ሩቅ ነው። ሄሎ ሽንዴ ነኝ። አሁን ከኮሚሽነር ቨርማን ተገናኝቸው የመጣሁት ስለ አንተ በጣም እየጠየቀኝ ነው። የጠረጠርኩት አንተ ላይ የሆነ እርምጃ እንዳነሳብ ብቻ። ወይ አትፍራ አንተ። ከዚህ በፊት የሆነ እርምጃ ከሚያነሳ ኮሚሽነር ሳብ ከእኔ ጋር አገናኘኛ። ተመልከቱ ማን እንደመጣ። ሶኒያ ሶኒያ ሮሄት ሶኒያ አንቺ እዚህ እንዴት መጣሽ? ከዚህ ሁላ ቀናት በኋላ ነው የምገናኘ። ምንም ጥያቄ አጠይቀኝ። ከአንተ ጋር እንዳለው እንዲሰማኝ አድርገኝ ሮሄት። ከአንተ ተለይቼ እኔ አንድ ቀን መኖር አልችልም። እኔ አጠገቤ ሳትኖር ምንም ነገር ደስ አይለኝም። እኔ አንቺም እንደምታስቢው ከአንቺ ተለይቼ እኔ መኖር እችላለሁ ሮሄት? አላቅም። ዛሬ ፍርሃት እየተሰማኝ ነው። እኔ አንተ አልፈራም? እፈራ ነበረ። ይህን ሳስበው በዚህ ዓለም ፊት ለፊት እኔ መስፈን እችላለሁ እያልኩ ሳስብ እፈራ ነበረ።
ለكن तुमने आज मेरे दिल में አንቺ ልብ ውስጥ ደሞ ይኸውልህ ፍቅር ሞልተሽበታል ለፍራት ቦታም ይቀርውም የለም አጅ ምን ቢልኩል ደር ነህ ለክራ እኔ ዛሬ ምንም አልፈራሁኝም እኔ ምንም አልፈራም ሶኒያ አጅ ማሪት ጂ ሶኒያ ዛሬ ምን አሸነፈበት ቀን ነው ሀመ ደንኪ ቆይ እኛ ደም መፍራት አያስፈልገንም ከንቺ ደም ምሬ ፓስ ለምባል አንቺ ነገ ጋር ያለሽው እኔ ደም አንቺ ጋር ነኝ ወራ ማሪሳ ከኛ ጋር ደሞ ወሰታ እነኛ ኮኮቦች እኛም ከናንተ ጋር ነን እድልም ከኛ ጋር ነው የሾው እንዳለ ቲኬት ተሸጧል ቃል ሾው እንዳለ ሃውስፉል እንኳን ደቃ እንደረሰኝ ሳስተ ነው አምሳት እኔ ቆይ አሚትን ላመጣ እንዳለ እሺ ሞተር ሳይክል ስጠኝ እሺ ያስ አመሰግናለሁ እኔ አሁን መጣለሁ ቶሎ ና እጠብቃለሁ አንተ እሺ ወልኛ ለሾው ለምን እንደናርጋው ና ኮሚሽነር ሳብ ወጂ አፍ አፍና ኪምቲ ወክት ነካ ወደ ግዜና ወተ ለተገናኘኝ ስለመጣ እኔ አንተን አመሰግናለሁኛ እኔም አንተን ልገናኝ ፈልግ ነበር እንደዚህ እንዲጨራለ ቦታ አይደለም ቦታው ጨራለ ነው የሚስጥር ነገር ግን የሚስጥር ቦታውችና ምናውራው ያንተ የሚስጥር ነገር ሚስጥሩ ነው አልቀረም በደም ባርግቻው ቀያለው በእኛ ድርጅት ያሽሽ ወዶ ጫክር ሊቃጠል ሜደው የሚቃጠሉት ትንሽ ነው አንተ ጋር ብዙ አሽሽ ነው የሚደርሱት ታዲያ አንተን ለምን አታሰለኝም ላሰረቆ እዚህ መጣታቱ መልከ የመንግስት መስከር ኮንከ በኔ ድርጅት የነሱን ስም ነገረኝ አሹ ለአንተ የሚሰጡ तुम्हारी सजा कम कर यान ता फर्दन አስቀነሰላለሁ እኔ ነኝ ወይ ሀቅ ይቀር ነው ይሄማ ለኔ ጥቅም ነው መታወራው ያን ሰምኔ እነኚህ ፖሊስ ኦፊሰር ፊለፊት በነገረ ደና ይሆናል አ እነኚህ ሁለቱ የማምናቸው ሰው ናቸው Rohit ሰርጂ ሰርጂ ሮይት ሮይት ሁሉ ነገር ናየ ጃንቲ ግደሉ ተሰነ ለዳ ፈጠን ፈጠን ፈጠና ገጫው
रोहित गुल्लू मतवाल रोहित इसको नहीं लगता था वो कम सोनिया सोनिया रोहित रोहित मनो ना रोहित रोहित आधा का डरा सब बेटो आयो ना रोहित रोहित कोई कोई इतने लोग रोहित वो रफी मेरा चिम मांचे तना करो मैंने उन्हें नहीं रोहित वो उस और देखा गन रोहित मुआंगे था चिल्म अतुल आदि ना रोहित मुआंगे था चिल्म अतुल आदि ना सुन रोहित आदि ना सोने आदिन रोहित मुआंगे था चिल्म सु अलग है रेशा उन अलग नहीं है ना अमित बाबा डॉक्टर साहब ये कुछ बोल डॉक्टर साहब ले मेरे नहीं नगर मैं नगर हुए क्या देखता है मेरे नो डेमो में आयो रोड्रिक्स रोड्रिक्स ये हमारे बच्चों लोग के साथ कन्या कह लोचुन का मन नहीं होना नहीं कौन ऐसा क्यों अमला कंदे से लमड़ न मैं रगो कौन ऐसा क्यों अमला कंदे लमड़ न मैं रगो कौन ऐसा क्यों अमला कंदे से लमड़ न मैं रगो कहता है मन अपना मिलन दुनिया यादगार है कहो ना प्यार है कहो ना प्यार है ओए सक्सेना सक्सेना बताम तो रे दस्ता सेना ले ሽንዴና ቀደም የኮሚሽነር ክስን አዘግቶታል በኢንካውንተር ነው የሞተው ይሄም ጫውታው ውድድሩ አሸነፈናልኛ ማሊክ ማሊክ हमारी इस जीत की बात የኛ በዚህ ውድድር ስላሸነፈን एक बाप को मात मिली አባት ሞት ነው ያገኘው महीना गुजर ወራቶች አለፉ सोनिया रोहित सोनिया बेहाल सी हो गई በሮይታ ዘን ራሷ መጥፎ ሰው ነው አርግቷለች ከህይወት ጋር ያለ ዝምድናም ፈርሷል እንዴ ጓደኛዬ वक्त सब कुछ ጊዜ ሁሉ ነገር ደና ረጓል उसका माहौल ही बदल गया उसे कहीं दूर भेज रुक लाकात काजी शायद तुम ठीक है लेवले चला लानता हूं नता नमतलाऊं मैं उसे यानी सर अपने भाई के पास वंड मेगा लिखाता लोनिया सोनिया लम तचवालेश तरगई माय सोनिया अब्बा ये सोनिया ताले कफला तो नरेच जे कफला लेच लेजे आंदे मतेका कसवाय आते चनेक अब्बा मौडक बने इदिल लेले सोनिया यतने आलेशो शी इज गॉन मैड इचे माविद नेचे सोनिया तुम यहां क्यों इसी लमन कोमश वोडो चने डालना ने इरफ दबना लेनिया मेरा मूड नहीं मूड लेनिया मने नीता आंची हिजे हमलाके मन मालत छु ना मूड लेनिम तकरे सोनिया यहां आए हुए तुम्हें इसी कमाता छु ला सामंत होनेश आंद कन के बेतो डोच आलो ताशम आइचंकनिम आउन तयेश लमेदे देमो बफतरेशु बेश देमो कजी हजन वोडो चोचे
जब तक ये सिग्नल ग्रीन ट्रैफिक हो मैं मामी को फोन करके समय उसके में लेना थे दवु ये दंगरा तारफ दे እንደምንመጣ እሺ ተርጓሚ መሐመድ ሮሄት እሺ እሺ መሄዴ ነው መሄዴ ነው ማሚ ነካ ጀልዲ አንክሊ እናቴ ብራለች ቱራርፍለት እናቴን አልኳት በቃኛ እስከ 2 ሰዓት እንደርሳለን नहीं बेबी रोकिंग करना रुको क्या हुआ सोनिया मैंने सोनिया मेरी तबीयत ठीक नहीं तुम शरासे ना मोनियन मगबात का फरेश आंची गबी वाकेशन तो गर मालच न्यूजीलैंड बतम बेस डिस्को वेतम म्यूजिक कौन से सामी रास बरास देना तो नियालेश नहीं रोस्ट नगवा मैं जाएंगे बस प्यार के दो मीठे बोल झिल मिलाएंगे तो हंस क्योंकि दुनिया को है हंसाना ए मेरे दिल तू गाए जा ए आए आओ आए आ ए मेरे दिल तू गाए जा ए आए आओ सपना भी है हाँ कोई सपना भी है ओ दुनिया में मेरा कोई अपना भी है हाँ कोई अपना भी है एक चेहरा खास है जो दिल के पास है होंठों पे प्यास है मिलने की आस है दिलबरों का मगर कहाँ कोई ठिकाना है मेरे दिल तू गाए जा ए आए आओ आए आ है मेरे दिल तू गाए जा ए आए आओ आए आ
खुशियों का एक झोंका सा है, कोई झोंका सा है। ओ, ओ, ये झोंका एक धोखा सा है, कोई धोखा सा है। ये कैसी है खुशी जल जल के जो बुझी, बुझ बुझ के जो जली, मिलके भी ना मिली। दोस्तों पर किसी हाल में ना घबराना, ऐ मेरे दिल तू गाएगा, ए आए आओ आए आ, ऐ मेरे दिल तू गाएगा, ए आए आओ आए आ। ሃይ እና ሁለተኛ እንደገና ተገናኘን። ማነህ አንተ? ይህን ዘፋኝ ማለት እኔ ማለት ይህን እንደናሽ ራቾ ፕራይድ ታለ የሚገርም አጋጣሚ ነው። የእኛ እሳተኛውን ሁለተኛ ግንኙነታችን ና እና ባለሳሳት አንቺ የመጣሽበት ናቹራጅ እቺ ያው የአጎቴ ልጅ ነች ሳኒያ ሰክሰና፣ ከህንድ ነው የመጣችው። የተከበርክ ለትንሽ ቀን እኛ ጋር እንግዳ ነች። በጣም ጥሩ። ታጅመል ራሱ ሄዶ የመጣ ይመስላል። ህንድ አሁን ጠፋቻ። ደደብ ኤምቲ ባዶ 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 ነች። ሶኒያ በሱ ነገር እንዳይከፋሽ። ምን መሰለሽ ኡርዱ ቃል የመናገር በሽታ ይዞታል። ታምኛለሽ? ከልጅነት ኡርዱ ቃል የመማር ይሞክራል። እስከ ዛሬ አኒታ አይ መጣሁ አንድ ቀን። እሺ ለማንኛውም ስለተዋወቁሽ ደስ ብሎኛል። እኔ ራጅ ቁርስ ተዘጋጅቷል? ቶሎ ና። እሺማ እየመጣሁ። David? ማን ነው? እመቤት ቆንጆ ወጣ ሴት ስለ ራጅ እየጠየቀች ነው ያለችው። ሰላም ባክስቴ። ሰላም የኒታ የአጎቷ ልጅ ሶኒያ ነኝ። ከህንድ ነው የመጣሁት። ራጅ ልገናኘው ፈልጌ ነበር። እሱ አሁን በረዶ ላይ ለመንሸራተት ሄደ። ግቢ ሄዶስ ልጄ። እዛ ለምን ቆምሽ? አመሰግናለሁ አክስቴ። እባክሽን
What a beautiful house. በጣም ቆንጆ ቤት ነው። አመሰግናለሁ። አንቲ አክስቴ አፕ ሎግ ያ እናንተ እዚህ ከመጀመሩ የምትኖሩት? ቀሪ 25 26 አመት 26 አመት ሆነናል እንድትለን ከመጣን። ከጋብቻ በኋላ እዚህ መኖር ጀመርን። ያው እዚህ ሆነን ቀረን። እናንተ ተመልሳችሁ ሄዳችሁ አጣቁም። እድልም አላገኘንም። ከጋብቻ ከአንድ አመት በኋላ ራጅ ተወለደ። እሱ ስንንከባከብ ትምህርት ቤት፣ ኮሌጅ፣ የሱ ቢዝነስ በቃ ሰዓት ጊዜው በዚህ አለፈ። እና ራጅስ ራጅ ወደ ህንድ ሄዶ አያውቅም? አይ ልጄ፣ ራጅ ህንድ ሄዶ አያውቅም። ብሄድስ ማን ጋ ሄዳለ? እኛ ዘመድ የለም እናቀውም የለንም እዛ። ሄይ ራጅ። ሄይ ኒታ። ሄይ እንዴት ናንተ? ጋሽ ዋት ሃፕንድ ዩ? ምን ነሽ? ደህና ነሽ? ችግር የለም። አዚጅል ልክ ስወለድ ቄሱ ብሏል፣ እዛ ጉዳት ያለበት እዛ እኔ እኖራለሁ። አንቺ ሳትኖር የእሷ መኖር ለምንድን የጠፋቸው? ማን ነች? ሶኒያ በጠዋት ነው የጠፋችው። ለዚህ ነው ጭራ ያልኩት። እኔም ግን ለምን አንተ እንደዚህ ጭራ አልክ? የአንቺ የአጎት ልጅ በሰውን የተነሳ ደግሞ እሷ ምን አደረገች? እማየው ላይ እሷ ፊት ነው የሚታየኝ። ይህ ያስቃል። አሁን ገና አያት እሱ ነው ምለው። እኔም ራሴ ደረደው አልቻልኩኝም። የእሷ አንድ እይታ ስራ ሰራ ልነግርሽ አልችልም። እኔ ኔታ እሷ ስታየኝ እኔ እንደዛ እነኛ አይኖች ለራሳቸው አልችልም። እኔ ብዙ ጥያቄዎች ነበሩት በሱ ውስጥ እና ፊቷ ላይ ደግሞ የሆነ ነገር ተጽፎ ነበረ። በጣም ቀላል ነበር። በጣም ዝምተኛ ደግሞ እንደዚህ ዝም ብላ መሄዷ ለእኔ የጥያቄ መልስ እየፈለግኩለት ነው። አበዛ አውራጅ እሱ ሮማንቲክ ይህን ዳያሎግ ለሶኒያ ብትነግራት አሁን በዚህ ሰዓት ራሷን ነው መሰተል። ኒታ እርዳታሽ ያስፈልገኛል እባክሽ። እሷ ልገናኛ ትፈልጋለሁ፣ ለዋቃ ትፈልጋለሁ፣ ልነግራ ትፈልጋለሁ፣ ልሰማ ትፈልጋለሁ። እሺ እሺ፣ ይሄ ነገር ከሆነ እኔ አንተ መርዳት አለብኝ። እሺ ዛሬ ማታ ኦርን ፍሌን ቦታ ላይ እሺ። እሺ ምን እንደምትዩ? ከህንድ ሴት ራጅ ልትገናኘው መጣች። እንደዚህ ነው የምጠይቀኝ? ልክ ስለ ራጅ ውሳኔ ለመውሰን እንደፈለገች ይገርማል። ራጅ ስለ እሷ ነግሮኝ አያውቅም። ይኸው መጣ ና የተከበርክ ሀባየ። ሰላም ማየ። ምን ነው አንተ እንደምደብቀን? ሴቷ ማነች? ሴት የትኛ ሴት? ትወና ትስራ። ሶኒያ አንተ ልትገናኘ መጣ ነበረ። ሶኒያ የኔታ ያጎት ልጅ ከህንድ የመጣችው እዚህ መጣ ነበር። እሳት ከሁለቱም በኩል የተቃጠለው መሰለኝ። አባዬ አባዬ ተረጋጋ። እሳት ምን አትበልሽ። አለቅም በእሷ ንግግር እንደዚህ ይመስለኛል። አንቺስ ምን ይመስልሻል? አዎ ልክ ነህ። በእሷ ንግግር ምን መሰለ? ምን ነው ልጄ ተያዝክ አይደለ? አባዬ አንተ ምን ይመስላል? ያ ስሜትን የሚሰማኝ እሷም ኤግዛክትሊ ያ ስሜትን የሚሰማት ይህና ፍቅር የሚሉት ይህ ነው ፍቅር የሚሉት እኔ እና አላምንም። እማዬ ይህ ነው ፍቅር የሚሉት እውነት? አባዬ ፋይናሊ እሺ ቻው። ይህ ነው የምትሄደው? አጠቀኝ አባዬ፣ እኔ ፍቅር ይዞኛል። Not the way, oh, way, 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 way,
क्यों चलती है पवन, क्यों झूमे है गगन, क्यों मचलता है मन, ना तुम जानो ना हम, ना तुम जानो ना हम। क्यों आती है बहार, क्यों लुटता है करार, क्यों होता है प्यार, ना तुम जानो ना हम, ना तुम जानो ना हम। क्यों होता है नशा, क्यों आता है मजा, ना तुम जानो ना हम, ना तुम जानो ना हम। क्यों होता है असर, क्यों होती है सहर, ना तुम जानो ना हम। क्यों आती है बहार, क्यों लुटता है करार, क्यों होता है प्यार, ना तुम जानो ना हम, ना तुम जानो ना हम।
ነይ ሶኒያ፣ ሙድሽን ቀይሪው። እስከ መቼ እንዲህ ያዝነሽ ትቀመጫለሽ? እኔም አልሻለሁ። አንቺ አሁን ደፋርነ መሆን አለብሽ። ለራስሽ ካልሆነ ለሰዎች ብለሽ መኖር አለብሽ። አንቺን የሚወዱሽ ከዛ ታያለሽ። ህይወት የምትገርም ነች። እና አላቅም መቼ እንዴት አስማት ይፈጠራል። አስማት ድግምትማ ሆኗል። እኔ ለዚህ ለምኮ እየፈራ ያለሁት አንቺ አታውቂም አኒታ፣ እድል ከኔ ጋር ምን ጨዋታ እየተጫወተ እንዳለ። እስካሁን የሮይት ሀዘን ልረሳው አልቻልኩኝም። እኔ እና እኔ ፊት ለፊት ሀይ ራጅ፣ ሀይ ኒታ፣ እንዴት ነሽ? ምን አይነት ሰርፕራይዝ አንተ እዚህ! እንዴት ይሄ ይሉታል? አጋጣሚ አጋጣሚ ቁጥር ሶስት ሶስተኛ ግንኙነታችን ነው ይሄ። ሀይ እንዴ፣ ምንድን ነው የሆነችው? ውጭ ኒታ፣ የእኔ ፊቴ ደህና ነው? እስኪ ያሳይ። ደህና ነው። ታዲያ እና የታለ ነች የምትሮጠው? ቆይ ጠይቂያት ልምጣ። ሲኒ ሶኒያ፣ ሶኒያ፣ ሶኒያ ምንድን ነው የሆንሽው? እንደ እብድ እየሮጥሽ ትመጣለች። ሶኒያ፣ ራጅ በጣም ጥሩ ልጅ ነው። የእኔ ምርጥ ጓደኛ ነው። የደህና ቤተሰብ ልጅ ነው። ሴቶች እሱ ላይ ይሞቱበታል፣ እሱ ደግሞ ለአንቺ ህይወቱን ይሰጣል። ኒታ፣ እባክሽን እንደዚህ አይነት ወሬ አታውሪብኝ። ደስ አይለኝም። እኔ ለምን ለምን ደስ አይልሽም? ምንድን ነው አንቺ ሶኒያ፣ ከራስሽ ጋር ደግሞ ያረግሽ ነው? ያሳለፍሽን ህይወት መርሳት አለብሽ እና በዛሬሽ ላይ ነው መኖር አለብሽ። የአንቺ ሄራጅ ያሳለፍኩትን ህይወት እንደረሳ አላረገኝማ። ልክ እኔ እሱን ሳይወስን ያሳለፍኩት ትላንት እንደ መስታወት ፊት ለፊቴ መጥቶ ይቆምብኛል። ራጅ ራጅ፣ ካሳለፍሽ ህይወት ጋር ምን ያገናኘዋል? ያገናኘዋል። ኃይለኛ ግንኙነት አለው ለሚባል የራጅ ፊት ከሮይት ጋር ይመሳሰላሉ። ራጅን ደግሞ ሳየው እኔ የኔ ሮሂት ትዝ ይለኛል። ምንድነው የተናገርሽው? የሮሂት መልክ ከኔ ጋር ይመሳሰላል? ጥሩ እሺ፣ ማለት እሱም ሁለት አይን፣ አንድ አፍንጫ፣ ሁለት ጆሮ፣ ሁለት እጅ ግን ያለው። አያስቅም። እሺ ይሄ ራጅ የሚያስቅ ነገር የለውም። ይሄ ለዚህ ነው አንተን ያታሷ የምትሮጠው። እሷ ትላለች የአንተ መልክ ያስጨንቃታል። እሷን ያስጨንቃል። እሷ እኔን አትፈልገኝማ። እኔ ልትገናኘ አትፈልግም። ይሁላ ምክንያት ነው የምትፈጥሯ። ምክንያት አይደለም ራጅ። የሮሂት ፎቶዎች ራሴን አይቼ የመጣሁት የማይታመን ነው። ይሄ ሁለት አይኖች፣ ይሄው አፍንጫ፣ ይሄው ፊት። ምንድን የምትናገሩ? ይሄ እንዴት ሊሆን ይችላል? እኔ ያን ፎቶዎች ማየት ፈልጋለሁ። የት ነው ያለችው እሷ? እኔ እዚህ ጋር ነው ያለሁት። ወዴት ሄደ? ይስቃል። አስፈራራኸኛልን? በዚህ ፈራች። ቆይ የኔ ፊቴ እንደዚህ ቢሆን ስኖሮ እናንተን እንደዚህ እርግቻ ያለ? እሺ የኔ ፊቴ እንደዚህ ቢሆን ስኖሮ እናንተን እንደዚህ እርግቻ ያለ? እሺ የኔ ፊት እንደዚህ ቢሆንስ እናንተን እንደዚህ አርግቻ ይሄ ነበር። አፍንጫሽ እንደናርግ እኔን ታይኛለሽ። አንተን ለማየት አይኖች አያስፈልጎኝም። እናንተን በተጨፈኑ አይኖች ማየት እችላለሁ። እንዴት ታፈቅረኛለሽ? እኔን እንደዚህ ፍቅር አራቱም አቅጣጫ አንተ ብቻ ነው የምታየኝ። አንተ እኔ ምን አታፈቅረኛለ? እኔ አንቺን እንደዚያ ፍቅርሻለሁ። ልክ አይንሽን ስትከፍቹ ፊት ለፊትሽ ታገኝኛለሽ። እኔን ፊት ለፊትሽ ታገኝኛለሽ። እኔን የሮሂትን ፎቶዎች ማየት ፈልጋለሁኝ። እኔ በጣም በዛ ሶኒያ፣ እስ ለማየት ፈልጋለሁ። የእኔ ፊት አንቺ እንዴት አርግቶ ነው የሚያስጨንቅሽ? ሮሂት እንዴት አርግቶ ነው የሚያስታውስሽ? ይኸው ይህን ተመልከት። ይህን እና ይህንም እና ይህ
ይሄማ የማይታመን ነው። የኔው መልክ ይህንማ ነው ያላምንም። እኔም ያሰብኩት ይህን ነበረ። ይሄ እንዴት ሊሆን ይችላል? አንተ ለመጀመሪያ ጊዜ ሳይ እኔ መሰለኝ የኔ ሮሄት ተመልሶ መጣ። እሱ ከመስመጥ ድኖ ሊሆን ይችላል። በደስታ ዘለልኩኝ። ይህን አስቤ የኔ ሮሄት ተመልሶ መጥቷል ብዬ ግን ይህን ሳስበው አንተ ደግሞ የኔ ሮሄት አይደለህም። ከዛ በድጋሚ ሞትኩኝ። እኔ በድጋሚ ሞትኩኝ። እኔ ይሄማ ካርበን ኮፒ ነው። ሰምቼ ነበር በዚህ ዓለም ሁለት መልክ አንድ አይነቶች አሉ ሲባል። እንደዚህ ይመሳሰላል? ተስፋ አደርጋለሁ ይህ ቀልድ ነበረ። ይሄማ ቀልድ ነው አባዬ። ህይወት ከእኔ ጋር የቀለደችው። በህይወቴ ለመጀመሪያ ጊዜ ፍቅር አፈቀርኩኝ አባዬ። እሷን ከማግኘቴ በፊት አጠዋት ለሚባል የኔው ፊት ሮሄትን ያስታውሳታል። እሷን እኔ ልትገናኝ አትፈልግም። እሷ ከእኔ ርቃ ትሄዳለች አባዬ። እንዲህ ትልቅ ዓለም ላይ ፍቅር የሚያፈቅር ፊት ለፊት እንደዚህ ነት ችግር አጋጥሞት አያውቅም አባዬ። የራሱ ፊት ለራሱ ጠላት ይሆንበታል። እስኪ አንተ ነገረኝ አባዬ፣ እዚህ ላይ እኔ ምን ጥፋት አለብኝ? ምን ላድርግ አባዬ? እኔ አሁን ምን ላድርግ? እኔ ራጅ፣ እኔ አንተን እስከማቀ በሕይወት ሽንፈትን ተቀብለ አታውቅም። የፈለግከውን አግኝተኸዋል። አንተ እሱን ታፈቅራታለህ? አንተ እሱን? አዎ አባዬ። ታዲያ ተስፋ ትቁረጣ ልጄ። ሄደ አናግራት። ና በል ኒታ። ኒታ! አቤት ራጅ። አክስቴ ኒታ ቤት አለች? ኒታ ቤት የለችም። ሲሆን ያለሸኛት ኤርፖርት ሄዳለች። ኤርፖርት? ኦ ሺት! የሚጠጣ ነገር እባክሽን። ኮካ እባክሽን። ጌታዬ፣ ለአንተም ለእኔም ኮካ። አመሰግናለሁ። አንተ ሄሎ፣ አንተ እዚህም እየተከተልከኝ መጣ? ይህ ደግሞ ይሄው ለምንድን ነው? ወይ አንዳንድ ሰዎች ፊቴን አይቶ ይሮጣሉ። ስለዚህ እኔ የጺምን ምልክት ወሰድኩ፣ ማለት ድጋፍን ወሰድኩኝ። እንደዚሁም ይሄም ካነሰ ይህ ትልቁን ጺም አምጥቻለሁ። አቁም የውላ ቀልድ ራጅ፣ አውልቅ የውላ። እሺ እሺ፣ አንቺ ከከፋሽ አውልቀዋለሁ። እንደዚሁም ግን አንቺን ለማሳቅ እየሞከርኩ ነበር። እኔማ ራጅ፣ እኔ ቀልድ አልወድም። እባክህን ብቻዬን ተወኝ። ሶኒያ፣ አውቃለሁ ብዙ ነገር አስታክሰሻል። አንቺ ቱም ፐር ኪያ ቢቲ ሆጊ እስካቶ አንቺ ምን እንደተሰማሽ ሸህድ ሚያንዳዛ ቢኔ ለጋ እኔ ልገምተውም አልችልም። ሶነ ለኪን ቱም ኤክ ባት ቡል ሪዮ። ግን አንድ ነገር አስተሽዋል አንቺ ሶኒያ፣ ቱም ቡል ሪዮ ኪ ዝንጊ አስተሽዋል። ህይወት አሁንም ካንቺ ጋር አብሮሻል። ቱም ዝንዳ ሆሶ ህይወት አለሽ አንቺ ሶኒያ። ሆርስኪ ቢ ኮይ ነው ኮይ ባጃ። ለዚህ ደግሞ የሆነ ምክንያት የሆነ መንስኤ የሆነ አላማ ይኖረዋል። አንድ ቀን ደግሞ በአንቺ ከንፈር ላይ ሳቅ ፈገግታ ተመልሶ ይመጣል። እኔ እሱን ዓላማ ልፈልግ ብዬ ነው ከአንቺ ጋር ልሆንልሽ የፈለግኩት። እኔም ወደፊት እንደ አንቺው ፍቃድ
ተመልከታት እያት እያት ፋኔ ታስቃለች። Really, we all did. Raj. देखो राज राज انا انت يوم نغر مناغر فلك يربر شكر يلم سوني اتي مرسي نغا اغنچو الله هم دونوں کا ساتھ ولتاچن لونی چلان منگداچن اسکازی درس نبر میرات کسی ہوٹل میں ماتا ہوٹل اسالفنا بنگارو پلان تملش یدالونی شلا ماننیوم سلاتو کوش دس بولونی الانی ٹیک کیر راسین طبقے Taxi. Sonia. ये कुछ ये तनिश तस्वीरें हैं जो मैंने फोटोज नाचो या ना सोच या ना नाचो इन पर शायद आप मेरा बजे ले अने मबते लेंगे काम बोला हां यादें मेरी हां तो तौच के नेने नाचो तुम ये तस्वीरें ले जाओ फोटोज नाचो साजो यादें मैं ले जा रहा हूं तो ताशन देमो अने जे ओडालोनिया Taxi. Chauffeur, aku mau makin on. Raj. Raj. Raj, dan anak anta. Raj. Anid, anid. Polis. ተነሳ ኢንስፔክተር ቀደም እ ቀደም እ ቀደም ባለገ ሮይትን አየውት ምን ሬሶ ተገኘ እንዴ ሶ ሬሶ አይደለም በህይወት አለ ሬሶ በህይወት አለ ሶ ምን ደምትለፈልፈው ጤነኛ ነህ አውቃለሁ ነ ይዤው እናንተ ፊት እስከማመጣው አታምኖኝም እናንተ ደና ቀደም የናንተ ስራ ብቻ ስራልኝ ሮይት ሶኒያ ቤት ፖሊሶች አርገለኝ ከውጪ እና የቤታቸውንም ስልክ ተለፈለኝ ሄሎ ሄሎ አባዬ ሶኒያ ሶኒያ ከትልሽ አንብደው ይም ቱምኔ ፍላይት ኪ ኸበር ቢ ነይ አሮፕላን ዳሽ ማልደወልሽልኝ አባዬ ሙምባይ ደርሻለሁ ደና ነኝ መንገድ ላይ ነው ያለሁት አባዬ ጓደኛ ራጅል ሊገለው እየሞከረ ነው አባዬ እርዳታ አስፈልገኛል የት ነሽ በሰዓት አንቺ ሉፕ ሾፒንግ ሴንተር የህዝብ ስልክ ቤት አለ እዛው አጠገብ ነው ያለሁት እሺ አትፍሪ እዛው ጠብቀኝ አሁን መጣለሁ ነኝ እሺ አባዬ मैं बांध देती हूं अन्य असर लहा लोनिया अजीब सा मैं गर्म खत्म आने वाले शांचे कोई किसी को भी छोड़ जंबलो मान ने मंगदा सोले था कुसाल नहीं मैं लैंड ही किया था मैंने और ये गनाउन ये थोड़ा यहां का यहां था अरे अपने से बजी मत कजी का भी होनो रो टेकअप कर लिया होता मैंने कत्ता टिकट कोरेचे नबर कत्ता लाई बेटा እዚ ማንም የለም በስነ ስርዓት ሰምታታለ አንተ ባልከኝ ስልኳን ጠልፈዋለሁ የዚ ስልክ ቤት አድራሻን እየተናገረችው እሷ ቀደም ቀደም ፎየህ ከይ እዚ አቅራቢያ ያለው ተነሱ ይሄውላ ይሄውላ ምን እየሆነ ነው अने रासे मन नगर አልገባኝም የሆነ ሰው ቻንተ ሊገሉ ይሞክራሉ የቤቴን ስልክ ጠለፉት मुझे भी एग्जैक्टली कुछ समझ अने मरासे मन नगर አልገባኝም
ቆይ እነኚህ ሰዎች ማን ናቸው? ደግሞ ሌሎም ሊገሉኝ የፈለጉት እኔንስ? ለመጀመሪያ ጊዜ ነው እንዴ የመጣሁት? ለምን ተኮሱብኝ? ደግሞ ጠይት ደግሞ ይሄማ እብደት ነው። እማውቀው ሰውም የለም እዚህ። እኔ ትውውቅ የላቸው ሳያውቁ ዝም ብሎ እንግዳ ሰው ላይ ይተኮሳል። እነሱ ይሄን ፊት ያውቁታል። ምን ለማለት ፈልገ ነው አንተ? አንቺ እንደተቀለደብሽ ሮየት መስየሽ እነኚህም ሰዎች ተቀልዶባቸው ሊሆን ይችላል። እኔ ሊገሉኝ እየሞከሩ እኮ አይደለም እነሱ፣ ሮየትን ሊገሉት ነው እየሞከሩ ያሉት። ምን ሮየትን? እሱ ወንጀለኛ ነው ነበር? ኧረ አልነበረም። እሱ ያዋ ምንም ነገር አያውቅም። እሱ እንዴት የሞተው? አደጋ ነበረ በመኪና ሊሆን ይችላል። በአደጋ አልሞተም ይሆናል። አውቀው ገለሁትስ ቢሆን ገለሁት ነው? ምን አይቶ ነው የምትናገረው አንተ? አይ በእርግጠኝነት አልናገረውም፣ ግን ጊዜው ምልክት የሚያደርግልኝ ይህንን ነው። ያለበለዚያ ታዲያ ዝም ብሎ እንግዳ ሰው ላይ ይተኮሳል። የቤት ስልክም እየተጠለፈ ነው። የሆነማ ችግር አለ። አንተ ሮሄት ሶኒያ አንድ ላይ ኤርፖርት አያቸው፣ እነሱ ላይ ደግሞ ጤት ተኮስክባቸው፣ ከዛ የኔ ቤት ስልክም ደግሞ ጠለፍከው፣ እንደገና ተከተልካቸው። ከደም ከኔ ጋር ነበረ። ከደም ሮሄትን አይተኸዋል? አይ እኔ ሮሄትን አላየሁትም። አለቀ። እንደገና ጠፍቶ ነበረ። አንድ ወሬ ስማኝ፣ አስረድቻለሁ። የሞተ ሰው በህይወት እንዴት ይታያል? ይኸውልህ የመጠጥ ስራ ነው አለቀ። ከእኔ መጠጥ ምን ያገናኛል? ሞቼ በአይኔን አየሁት። ሞኘ ሮሄት በህይወት ቢኖር ሁላችን እስር ቤት ተፈርዶብን ይሆናል። በአንተ በሞኝነት የተነሳ ሶኒያ ቤት አልመጣችም። ፊት የምታያለ የፖሊስ እርዳታ ወሰድና ቤት ዛለኝና፣ አትጨነቅ፣ ትገኛለች እሷ። እነኛ ነበረ ትናንት ማታ ሲከታተሉኝ ነበር። ከኔ ቤት ውጭ ምን እያደረጉ ነው? አንቺ ቤት እስክመጪ የጠበቁ ሽሆናለ። ይመስለኛል ከቤት ውጭ ጥበቃ እያደረጉ ነው። ብቻ አባቴ አደጋ ላይ ነው። ለፖሊስ ክስ ማጻፍ አለብን መሰለኝ። እንሂድ። ምን ሰላም ሳብ፣ ምንድን ነው እንዴ? ቆይ ሁለት ሰዓት ሙሉ ቆይ፣ ምንድን ነው የበላው? የእንቅልፍ ክኒን ነበር እንዴ? ሰው ሰርግ ላይ ሄደ ነበር እንዴ? የአባት ስልጣን አለ? የሁለት ሰዓት ሽንት ቤት የምትቀመጠው አይታይም? ሄሎ፣ ማነ ጫምላ አቃ? እሺ በቃ ይኸውልህ ኢንስፔክተር ሳብ፣ እኛ ክስ ልናጽፍ ነው የመጣ ነው። ጥሩ። ትናንት ማታ ከኤርፖርት እየመጣን እያለን ኤርፖርት፣ ይሄ ደግሞ ፖሊስ ጣቢያ፣ አየር ማረፊያ ላይ ሁሉም ሽንት ቤት ተቀጀለ። ለሰዎች መቆም ያለበት ይቆማል፣ መቀመጥ ያለበት ይቀመጣል። እዚህ ይኸውልህ ኢንስፔክተር ሳብ፣ እኛ ላይ ችግር አለብን። ችግር ይኸውልህ ኢንስፔክተር ሳብ፣ ይኸውልህ ሳብ ለመናገር እየሞከረ ነው። ይሰማሃል? ግን አንተ ለመስማትና ለመረዳት ኃይሉ የለኝም። እስካሁን አስቁሜ አላውቅም። ይሄ ለመጀመሪያ ጊዜ ነው። እሺ ምን ሆናችሁ? ትናንት ማታ ኢንተርናሽናል ኤርፖርት ወደ ውጭ ስንወጣ የሆነ ሰው እኛ ላይ በረብ እቺ ሶኒያ ሰክሰና ትባላለች። ሮሄት ከሚባል ልጅ ጋር ጠፍቷል። ፎቶግራፎችን ኮፒ አስደርጋቸው ሁሉ ፖሊስ ጣቢያ ላከለቸው። ደግሞ አስታውስ እነኚህ ሁለቱ ከታዩ
በቶሎ እንድታስራቸው እንደኛ ይመስለኛል የሆነ ቦታ ይቻቻሉ ነኝን የትናያቸው እሱ ነው ማሰብ አለቀ ቶሎ በራ ያሰበ አትጮብኝ አለቀ እንደዚህም ፖዚሽን ላይ ነኝ ማንኛውም ነገር ሊፈጠር ይችላል አለቀ አለቀ እዚህ ናቸው እዚህ ናቸው እኔ ጋር ናቸው የት ሄዱ ነኝ ሄዱ አለቀ በረብ አቤት ሙሉ እርግጠኛ ነኝ ናቸው በደንብ ያቸው ወደ ቀኝ ወደ ቀኝ ፖሊስ ኳላችን ለምን የሚከተለንኛ አልገባኝም ምን ምን ትኩት ሰማሽ ማለት እኔ ራሴ ምንም አልገባህ ብሎ ፖሊስ ይከተለናል እና ዱርዮቹም ላዲ ፉ እ ማይረባ ሞኝ እኔ ደ ሮይት አንተ ሮይት በህይወታለ እንደምን በህይወታለ አንተ ሮይት የት ነበር እድኮ አንተ ምንድን ነበር እንኮ ሮይት ተናገረ ለአንተ ብለን በጣም ያለቀስ ነውኛ በጣም ያሰቃየህን አንተኛ ለምን ብለ ተናገረ አሚት ታናሾ እንደም የሞተን ዜና ሰምቶ እሱ በህይወታለ ሬሳው ነው ምንም ነገር አይናገርም አንተን ካያሱ በጣም ይደሰታል ምን ናን ሂድ ወደ ቤት ሂድና የኔ ልጅ አሜት እኔ ለአንተ ምን እንዳመጣሁ አይሮፕላን ተዝላል ወንድምህ እንትሎ ነበር አንተ ፓይለት መሆን እፈልጋለሁ ያለ አይሮፕላን እንዴት ፓይለት ትሆናለህ አየህ አየህ አሜት ይህን አይሮፕላን ባባ አሜት የዶሮ ስጋ ሰርቼ ላሉ ለአንተ የዶሮ ስጋ ተወደደ በጣም አቤት ኢንስፔክተር ሸንዴ አመክ ናሚ ሙጅሪም ካ ፒቻ እኛ ንስም ያለው ወንጀለኛ እየተከታተለን ነበር እዚው ክልል የገባው አሉ ፖሊስ እየፈለገው ነው እሱን ወደ ስራቸው ግቡ ግን አለቀ እዚህ ማንንም አልመጣም ማለት የደግና አማራ ካ እሱን ማየት የኛ ስራ ነው ማን ነው ምን ወንከ ይሄ ነው የሮይት ቤት ምን ዶሜን ተቀልዳለ የራስህን ቤትም አታቆም አለቀ ሙሉ ቤቱን ፈተሽ ነው የትም የለም ፖሊስ አንተ ቤት ምን ያረጋ ነው ከዚህ እንዴ ሁሉ ነገር ነግራለሁ እኔ አቶኒ ኦሪሳቺ ደሞ ይሄው ነት ነው አላመንኩም እኔ ይቶ ይቶም ጋድ ካ ሚራክል እማ ያምላክ የሚገርም ስራ ነው ሮይት መስሎንም ይታየው እኔ ብዙ ካሰብማ አብዳለሁ ኩች ካኔ ካ የሚበላ ነገር ይዤ መጣለሁ አሁን ይዤ ነኝ ሙዚቃ የሮይት ነው አንተ ግን አይ ሙዚቃ ነው የሮይት ደብተር ላይ ተጽፎ ነበር እና ሙዚቃ ደም ወዴለ ይሄን ዘፈን ነበር እሺው ላይ ያቀርበ የነበረው ይሄን ሙዚቃ ቃላቶቹን ታስተውሻቸዋለሽ ተነሽ ተነሽ
लब्बे አንቺን ጠራሽ መንዝል አላማይ አላማይ ፍቅር ያንቺ ነው ቱም ሆ አንቺ ነሽ ለኔ ደሴቴ ቶኒ ኡፍ ያ ካው ምን ለብላኔ ያ ቱ ካኔ ኩች እዚ የሚበላ ነገር ምንም የለም እንቁላል እሴ በናተ እንዴ እንዴት አርግቶ ነው የሚሰሩት አ አንድ ሁለት በእናንተ ሀገር እንቁላል እንደዚህ ነው የሚሰበረው ምን መንጃ አንዳዝ ስታይል በዚህ ስታይል ነው የምትሰብሩት? ምን በእናንተ ሀገር ላይ እንቁላል እንዴት ነው የሚሰበረው? አውች አሬ ሰ ፔት ገሰ ከዛው እንዴት አርግቶ ነው የሚመቱት? አር ፒያንት ገሰ ሽንኩርት እንዴት አርግቶ ነው የሚከትፉት? ትንሽ ደሞ ቀይ ሚጥሚጣም ጨምርበት አ የቱም ይጎሽ ገሮጌ እኔ ብቻ ነው መሰራው አንቺ ምንም አታረግም አዎ ሰራለሁ ባንተ እጅ በላለሁ ባንዳ አፕ ከስማት ነ ሀዘ እሱ ባንቺ እድል ላይ ቀርብልሻለ እንደገና ስተተናገርኩኝ ያኔ ወሽት ማለት ያ ባንቺ ምግብ ላይ እሺ ምን አይነት ኦምሌት ነው የምትወጂው ስፓኒሽ ጃፓኒ ቺዝ አምላኬ እርዳኝ ለነ እህ የነምት ነው ባለው ተተነኝ ወታት ለሸጥ ነው አራት ቀን ተቀምጫለሁ አይቻለቅ ምን አንተ ነዚህ አባቴ አባቴውን አሳም የትኛው አባት ሰይጣን ነበር ነው የመጣቸው ሰይጣን እናቴ እናቴ ትሆናለች ሙሉ በሰብ ነው ወታት የሚሸጣው እንዴ ምንድነው ሰብ አባልዳር ባዳይ ነው እዱት ከባክሊ ነው አባልዳሩ ካ እጥርሙስ ሙስና ፈለክ ዝም በል ግባ ዶስታን ዱድ ወታት አቤት ባል ወታት ባልዲዋላ ቶኒ ቶኒ ቶኑ ቶኑ ምትላለ ይሄ ደሞ የጥርሙስ ወታት አይደለም ምፈረው እኛ እነዚህ ወታት አንተም ወታት ከዚህ እነም ፖሊስ ነው ምጠራ አጎቴ አንዴ ቶኒ አንተ ምን ነው አንከ ሰዎች ራ ታቂቀኛ መጥተው ያሰብኩ ነበር እኔ አመት እኔ ነ
አለቀ ይላል ፖሊስ አክስቴ ዘርበሉ ምንድን ነው ራጅ ሶና ሩጭ እ ስንት ነው? 200 አለቀ። ሶኒያ? ወይኔ አምላክ! የት ነሽ አንቺ ሶኒያ? አባትሽ ለአንቺ በጣም የጨነቀ ነው። ሁላችንም ተጨንቀናል። አንቺ የአንድ ዜና ይህ ፎቶ ሶኒያ ሰክሰና ነው ጠፍታለች። የእሷ ዜና አድራሻ ያ ሰው ለፖሊስ ለተናገረ ሽልማት ያገኛል። እሱ ከለረ ቀየለ አምስት ጫመጭ እማየ እንሂድ ከዚህ። እች ሴት ለታያችሁ በዚህ ስልክ ቁጥር ደውልን። ማናጀር ሳብ ያቺ ሴት አቁመው ቦታችሁን ያዙ። ከዚህ ስለ ሴቷ ተደውሎ ነበር። የታለች? አመለጠች። እሷማ አመለጠች። ከእሷ ጋር ወንድ ነበረ? አዎ፣ ከእሷ ጋር ወንድ ነበረ። ይሄ ነበረ ያ ልጅ አይደለም? ይሄም አልነበረም። አንተ በማፈቃድ ነው ሶኒያ በቴሌቪዥን ፎቶን ያሳየው አለቀ። ሶኒያ ሮሄት ለመያዝ እኮ ይሻላል። ሮሄት አብዳል። የሴት ግልጽ ነግራለች፣ ከሶኒያ ጋር ሌላ ሰው ነበረ። ከደም ይሄ የማይረባ ሞኝ ሆናል። አብዳል፣ ምንድን ነው ይህን ስራ? ይቼ በጤት ልግደል ልብ ይፈልጋል። አሎ አባዬ። ሶኒያ የት ነሽ ልጄ? አባዬ ልነግር አልችልም የት እንዳለው። ስልክ ተጠልፏል። ከቤት ውጭ የፖሊስ ጥበቃም አለ። ደህና ነኝ አባዬ፣ እንደገና መልሼ እደውልልሃለሁ። እኛ ሄሎ፣ ምን ሆንክ? ከቤት ውጭ የፖሊስ ጥበቃ አድርግታለህ አንተ? አዎ አለቀ። ለምን? የልጅ ህይወት አደጋ እንዳለበት ታውቃለህ። እሷ ቤት እንድመጣ አትፈልግም? የአንተ ልጅ ቤት ስመጣ ችግር የለብኝም። ሮሄት፣ እንደገና ሮሄት፣ የሮሄት ታሪክ ከዚህ ጋር ካልጨረስከው ከፖሊስ ስራ ነማበር። ሮሄት ሞቶ አለሽ? ሶኒያ። አሜት። አንተ እዚህ ምን ያልክ? ወንድሜ እቤት ልወስድን የመጣሁት እኔ አንተን። ወደ ቤት እንሄደ። አይሆንም አሜት፣ በዚህን ሰዓት ቤት መምጣት ሄደን አይደለም። አውቃለሁ ወንድሜ፣ ፈርተህ ነው። አንተ ፖሊስ እንደገና አንተ ላይ ተኮሰብሃል። ይህ እንዴት ነው የምታውቀው? ፖሊስ እንደተኮሰብኝ እኔ ላይ ሁሉንም በአይኖቼ ያየሁት። እኔ ምን ነበር አየኸው? የዛን ቀን ሸዋን ነበር አንተ? እየጠበቅኩ ነበር እኔ አንተን።
ሾ ላይ ደግሞ ላሳይክ ወስዳለሁ አልከኝ። ደግሞ ስጦታም ልገዛልን ፈልጌ ነበር። ስለዚህ ፍሩት ለመግዛት እዛ ሱቅ ሄድኩኝ። ከዛ በኋላ እኔ ሳይ ሰርጂ ሰርጂ ሮይት ሁሉን ነገር አየ። ሰርጂ ማን ነው? አመት ቶሞንቲኖ ሶስቱን ታቃጫለህ አንተ? ከዚህ ፍታ አይታቸዋል እነሱን? አይ ካዩዋቸው እነሱን አቃጫለሁ እኔ። ግን ሶስቱ አንድ ላይ የታያቸዋል አንተ? አንድ መንገድ አለ፣ አንድ መንገድ አለ ሶስቱን አንድ ላይ ለማየት ፊት ለፊታቸው መሄድ አለብኝ እኔ። ሮይት ብሎ አስቦ እንደገና ጥቃት ይፈጽሙብኝ ይሞክራሉ እኔ ላይ። ከዛ አሚ ታውቃቸዋል እነሱ። ጥያቄው ይሄ ነው። ግን ፊት ለፊታቸው እንዴት አድርግቼ ነው የሚሄደው እኔ? አንድ ሀሳብ እኔ ጋለ የአንሸዋ እናስታወቅም። ሮይት በጅምር ጥሎት ሄደው ሙሉ ከተማ ፖስተር ለጥፋለን። ሮይት ተመልሶ መጥቷል። ሶሊድ ሀሳብ ነው ቦስ። በጣም ጥሩ የሚገርም ሀሳብ። የሾን ዜና እንደሰሙ ይመጣሉ። 100% እያዛሉ። በየቦታ ላይ በቴሌቪዥን ካሜራ እናደርግ ዞረን ምንድምልት ክሎዝ ስቴሽን። በዛ ደግሞ አሚታቃቸዋል። ጥሩ ሀሳብ ነው፣ ጥሩ ሀሳብ። ይህን ከእኛ በቀር ሌላ ሰው ማንም ማወቅ የለበትም። እሺ በርሻቱ ላ ዝግጅቱን ጀምርኛ አሁን እንሂድ። ሶኒያ ምን ሆንሽ? ሶኒያ ብቻሽን ለምን ቆምሽ እዚህ? ተመልሰ አንተ ትሄዳለህ ተመልሼ። እና ሾስ ምን ሆናል? ምንም ሾ አያዘጋጁም። ይህን ሾ እንዲያዘጋጁም አልፈቅድም። ግን ለምን አንቺን አትፈልግም? የሮት ገዳዮች እንዲታወቁ? አዎ እፈልጋለሁ። የአንተ ህይወት አደጋ ውስጥ ጨምሬ አይደለማ። በዚህ ሾ ላይ ማንኛውም ነገር ሊፈጠር ይችላል። ለህይወት አላስብም እኔ። ግፋ ቢል አንቺ እውነቱን ታውቂው የለ? ለእኔ ብለህ ህይወትን አደጋ ውስጥ ለምን እንደምትጨምረው አንተ? ለምን? ምክንያቱም እኔ አንቺን አፈቅርሻለሁ። ይህኒው ሮይት ተመልሶ መጥቷል። ሾ ሊያዘጋጅ ነው። እናንተ እኔን በጥፊ መታችሁኝ። እብድ ብላችሁ አሰባችሁኝ። ከስራ ደግሞ አስወጣሃለሁ ብለህ ዛትክብኝ። ለቀኝ ጓደኛ፣ መጠጣቼ ጭንቅላቴ ተበላሽቷል። የሞተን መልእክት በአይነይ ሽንዴ በእርግጠኝነት ከተናገረ ሄደን እንደውም ማየት ነው ያለብንኛ። እንሂድ ሄደን ያው አደንቅላችኋለሁ ጭንቅላታችሁን። ሮይት ከሆነ ሶስታችሁን አንድ ላይ ካያችሁ ያውቃችኋል። ከዛ እንቀበላለን፣ ትሰጣለን። እኔን ብቻ ነን ያላየኝ እሱ። ስለዚህ እኔ ሄጄ አየዋለሁ እሱን። ሮይት ሁላችሁ ምን እንደምታደርጉ ታውቃላችሁ። እሺ ጋይስ ሊዳውን እሺ። አቶል ይኸውልህ ካሜራው ክፍል ሁሉም በደንብ አድርገህ ቶኒ ደግሞ አንተ ምን ሆንክ አሚት? እንደዚህ ለምን ታየኛለህ? እኔና አንተ የእኔ ወንድሜ አይደለህም? ማን ነው እንደዚህ ያለህ? ሁሉም ይላሉ አንተ የእኔ ሮሄት ወንድሜ አይደለህም። ያንተ ልብህስ ምን ይላል? አንተ የእኔ ወንድሜ ነህ። የእኔ ልቤም ይሄ ነው የሚለኝ። አሜት ና ቶሎ በል፣ ቴሌቪዥን ክፍል እንገባለን። ና ቶሎ በል፣ ና ቶሎ ና። ይሄ ነው ጎበዝ ልጅ። ና ራጅ
መልካም እድል ይቅጠምህ እና ደግሞ ራስህን ጠብቀህ። ሄ ሶኒያ፣ አባትሽ መጥቷል አንቺን ልገናኝሽ። አባዬ አባዬ፣ ልጄ ምን ነው ላይ ሆነለው? መች ነው የመጣሽው? እስካሁን አላገኘሽም። ደግሞ እስካሁን የት ነበርሽ? ምን እንደሚሉት ሮሂት ተመልሶ መጣ። ሾሌ ነው አባዬ። ሮሂት አለም ራጅ ነው። ራጅ ቾፕራ ነው። ራጅ ቾፕራ። የእሱ ፊቱ ከሮሂት ጋር ይመሳሰላል። ኒውዚላንድ ውስጥ ያገኙት እኛ ሊረዳ ነው የመጣው፣ የሮሂት ገዳዮችን እንድንይዛቸው። የሮሂት ገዳዮች ሆነ ሁለት ፖሊሶች ናቸው ሮሂትን ለይጥ የተኮሱበት። ምን ማስረጃ አላችሁ እናንተ ጋር? ማስረጃ አለን አባዬ። የሮሂት ታናሽ ወንድም አሚት ይሁላ በአይኖቹ አይቷል። ሶኒያ ሾሊ ጀምረው ና አባዬ ና። አንቺ ሂጂ፣ እኔ እመጣለሁ። እኛ መልክ የት ናንተ? ስቴዲየም ነኝ። አብዳሃል አንተ ከልክያህ ነበር እዚህ እንዳትመጣ። አትፍራ፣ አንተን ብታይን አታቀንም። ሶኒያ እውነቱን ነግራኛለች። እንደዚህ ነገር ደግሞ እንዳታደርግ። ይህ ሮሂት አለም የእሱ አንድ አይነት መልክ ራጅ ነው። ራጅ ቾፕራ ነው። ਸਿਤਾਰੋ ਕਿ ਮਹਿਫਿਲ ਮੈਂ ਗੂੰਜੇਗਾ ਤਾਰਾਨਾ ਕੇ ਹੁਕਮ ਤੇ ਆਇਆ ਹੈ
तुम है चाहत से संसार है कहो ना प्यार है कहो ना प्यार है कहो ना प्यार है कहो ना प्यार है አመሰግናለሁ ሹክሪያ ዶስቶን ጓደኞቼ አመሰግናለሁ አመሰግናለሁ ያብ ሎጎን ጋር ፒያር ይሄ እናንተ ፍቅር ነው ይሄ ጅሙጄ ያሃ ሞት ኪ ሙሰ ባጫ ከሞታ ፈዚያድ ነው ያመጣኝ እኔ ነ የኤክ ترہ کا چمتکار ባንድ በኩል አስማት ነው ይሄ ኤክ አንሆኒ ካትና ያ እንደምን ትልቅ አደጋ የሞተ ሰው እናንተ ፊት ለፊት ቆሟል ያ ሰው ጅስኬ ባሪ ሜ ማሹ ስለሱ የተናገሩት እሱ ባደጋ ነው የሞተው ብለውት ነገር ጓደኞቼ እሱ ባደጋ ነበር የሚሞተው ነገር እሱን ገለውት ነው ભગવાન ને શાયદ મુજે አምላክ ለዚህ ነው ያዳነኝ እኔን ታኪ ማይ አፕ ከ ሳምነ እናንተ ፊት ለፊት እውነቱ እንድናገር እኔም ਉਹਨ ਹਥਿਆਰੋਂ ਕੀ ਪਹਿਚਾਨ እነኛ ገዳዮችን እንዳቃቸው ਉਹਨੇ ਬੇਨਕਾਬ እነሱን ጭምብላቸው እንዳወልቀላቸው ታኪ ਉਹਨੇ ਸਜ਼ਾ ਮਿਲੇ ለነሱ ፍርድ እንዳገኘው ભગવાન ਕੀ ਤਰ੍ਹਾਂ በአምላክ በኩልም እና በህግ በኩልም እና ነሱ ይቅርታ ጌታዬ አፕ አፕና ሞባይል ሞባይል ተዘጋልኛለህ ባከነ እና አሁን ማን ਉਹਨਕੇ ਨਾਮ ਬਤਾ የነሱን ስም ለነግራቸው ነው እኔ वो तीन आदमी ሶሶው ናቸው እንደሱ ከነሱ ደግሞ ሁለቱ ሰው ፖሊስ ኢንስፔክተር ናቸው እና እነሱ ስማቸው የነሱ ስማቸው ነው እንዴ ምን ሆነ ወንድሜ ራጭ ራጭ ደህና ነህ አንተ ደህና ነኝ እኔ ደህና ነኝ हेलो मलिक करके नंबर मन नतारक अतचो दी बेटी के साथ करे जगह तगनंतኛ ለ ወጥመት ሄድብናለ रोहित አንተን አይደለም ያየ ሐሰንገ तो हम ती ምን ጠመደው ሶስታችንን አው የኛ ወጥመድን ታየዋለህ አንተ हेलो ለሮይ ስልኩን ስጣው ራጅ ሮሂት ኪ ማስተ በሮሂት ስም ስልክ ተደውሎላል ሃሎ በጣም ብልጥ ነኝ ተላላ የኛን ስም ከመናገሩት ይሄን ድምጽ ስማ ለቁኝ ለቁኝ ነኝ ሶኒያ ሰማህ ድምጹን አው የኛው ስማኝ ውጪ ነጭ ከለር መኪና አለች ቁጥሯ MH 0238 18 ቁጥሩን ያዝ አንተን ቆሞ የጠበቀን ብቻ እናገባ ምን ሆነ ምን ሆነ ወሎክ ሶኒያ ሶኒያ አፈነው ስለወጣል ነሱ ብቻን ጠርቶኛል እኔ ዘም ስማኝ ምን ሆነ ሄሎ መኪናውን አስነሳ እኔ እንደምል ደሞ እንደዛ አርገ ወደ ቀኝ ተጠፋውን አብ ሳምነ ወለ ጌት ከ አሁን ፊት ለፊት ያለው በር ቀጥታ ገባ
እኔ መጥቻለሁ። ሶኒያ ለቋት። ራጃ አሁንም ከዚህ ሂድ አንተ። እዚህ ና። እሷን አስለቅቅና ውሰዳት። አለቀ። የለም እሱ ሮሄት ሶስ እስከምቆጥር ፊት ለፊት ካልመጣ በአይኔ ሌላ አንድ ሬሳ ታያለሽ። አንድ፣ ሁለት፣ ይሄ እንደዚህ አይወጣም። ጥሪው ጥሪው ሮሄትን አልጠራውም። ምን ጥሪው ሮሄትን አጠሪውም። ጥሪው ጩሂ። ሮሄት ወደ ውጭ ውጣ። ቀደም እሱ እንደዛ አይመጣም። እስኪ ሞት በሷ ሞቷ ላይ ይመጣል። ምታቸው ምታቸው ራጅ ምታቸው። እነሱን ግደላቸው ራጅ ግደላቸው። ና ራጅ ግደላቸው ግደላቸው ራጅ። አጎቴ አንተ አዎ፣ እኔ በድለ ቢስና ይኸው በችግር ፊት ለፊት አጋፈጥኩ። በዚህ ፊት የታየኛለሽ። ግን አጎቴ ለምን እንደዚህ ታደርጋለህ አንተ? ለምን ልገለን ትፈልጋለህ አንተ? እኛን ለሚባል ሮሄት ኮሚሽነርን ስንገል አይቶናል። ደነገጥኩኝ። እኔ ደነገጥሽ? እምደነግጩማ አሁን ነው። የአራተኛ የጓደኛውን ስም ስነግርሽ ስሙ ልትሰሚው ትፈልጋለሽ አንቺ? እሱም አባዬ ወንድሜ ይሄ ነው ያሰው። ለሰርጂ ስልክ ደወለለት።
ይሁላ ምንድነው? ያ እና አንተ ነህ ሰርጂ? ዳዲ አባዬ አንተ አንተም አዎ ልጄ ወንጀል ሰርቻለሁኝ እኔ እናሱን ደብቄ ያስቀመጥኩት ከአንቺም እና ከዓለምም ግን ከእሱ መደበቅ አልችልም እኔ እሱ በየትኛው ሰዓት በየትኛው መልክ የት እንዴት አድርግቶ ፍርዳችን ይሰጠናል ማንም ይሄን አያውቅም ለእኔ ይቅርታ አድርጌልኝ ልጄ ራጅ ካን ጃሬው ራጅ የነ የምትሄደው ራጅ بس جار በቃ ተመለሼ መሄድ ነው አመትን ከራሴ ገጀው واپس اپنے ተመለሼ ወደ ቤቴ اور مجھے እና እኔንስ مجھے اپنے ساتھ እኔን ከራሴ ጋር ተስደኝም እኔ ፍቅሬን አንድ ጊዜ አጥቼዋለሁኝ በድጋሚ ላጣው አልፈልግም እኔ እሱን ተናገረ አንድ ጊዜ ተናገሪው ተናገሩ ታፈቅረኛለሽ አንቺ እኔን का इजहार है कहो ना प्यार